ሰላም እንዴት ናችሁ? ዛሬ ከሰባተኛ ጥያቄ ጀምረን ነው የምንሰራው ማለት ነው። ዩኒት ፋይቭ ሪቪው ኤክሰርሳይዝ የአስረኛ ክፍል ከዚህ በፊት ፓርት ዋን ላይ ከስድስት ከአንደኛ እስከ ስድስተኛ ያለውን ጥያቄ ሰርተናል። እሱን ያላያችሁ ከዚህ ቪዲዮ በፊት ያለውን ግሬድ ቴን ፕሌሊስት ላይ ገብታችሁ ማየት ትችላላችሁ ማለት ነው። ቀጥታ ወደ ሰባተኛ ጥያቄ ነው የምንሄደው። ሰባተኛ ጥያቄ ምንድን ነው የሚለው ስቴት ዌዘር ኢች ኦፍ ዘ ፎሎዊንግ ፋንክሽን ቫሉ አር ፖዘቲቭ ኦር ኔጌቲቭ መሆናቸውን ቼክ አድርጉ ነው። ይህንን ለመስራት ምንድን ነው የሚያስፈልገን? መጀመሪያ ኤክስ ዋይ ፕሌን ያስፈልገናል። ኤክስ ዋይ ፕሌን ከያዝን በኋላ ምንድን ነው የምናደርገው? ምን ብለናል? በዚህ ማስታወስ ትችላላችሁ። እዚህ ፈርስት ኳድራንት ነው ይሄ የሚባል። ፈርስት ኳድራንት ላይ ሁሉ አራቱም ሶስቱም ወይ ደግሞ ስድስቱም ትሪግኖሜትሪክ ፋንክሽኖች ፖዘቲቭ ናቸው። እሺ ሁለተኛው ላይ ደግሞ ሁለተኛው ማለት ይሄ ነው፣ የመጀመሪያው ማለት ይሄኛው ማለት ነው። ይሄ ፈርስት ኳድራንት ነው የሚባለው። ከዚህ ጋር እስከዚህ ጋር ፈርስት ኳድራንት ላይ ሁሉ ፖዘቲቭ ናቸው ማለት ነው። ሁለተኛው ኳድራንት የሚባለው ደግሞ ይሄ ነው። ሁለተኛው ኳድራንት ላይ ደግሞ ሳይን ብቻ ነው ፖዘቲቭ ማለት ነው። ሌሎቹ ኔጌቲቭ ናቸው ማለት ነው። ሳይን ኔጌቲቭ ሆኖ ማለት ኮሴክ ሳይን ብቻ ነው ፖዘቲቭ፣ ሌሎቹ ኔጌቲቭ ነው። ስለዚህ ሳይን ፖዘቲቭ ከሆነ የእሱ ሪሲፕሮካልም ምንድን ነው ማለት ነው? ፖዘቲቭ ነው ማለት ነው። ስለዚህ ኮሴክም ፖዘቲቭ ነው ማለት ነው። ሶስተኛው ላይ ደግሞ ሶስተኛው ማለት ይሄ ነው። ሶስተኛው ላይ ታን ብቻ ነው ፖዘቲቭ፣ ታን ብቻ ነው ፖዘቲቭ። ስለዚህ ሌሎቹ ኔጌቲቭ ናቸው ማለት ነው። ፎርዝ ኳድራንት ላይ ደግሞ ይሄኛው ማለት ነው፣ የመጨረሻው ኳድራንት አራተኛው ላይ ኮዝ ብቻ ነው ፖዘቲቭ፣ ሌሎቹ ኔጌቲቭ ናቸው። ይህንን ለማስታወስ እንዲረዳችሁ ከዚህ በፊት ምን ብለናል? ኦል ስቱደንት ቴክ ኬሚስትሪ ነው የሚለው። ቴክ ኬሚስትሪ። ስለዚህ እዚህ ጋር ኤ ኦል ሁሉም ማለት ነው፣ ሁሉም ፖዘቲቭ ናቸው። እዚህ ጋር ኤስን እንወስድ ነው የመጀመሪያውን ፊደል ሳይን ብቻ ፖዘቲቭ፣ ሁለተኛው ላይ ሶስተኛው ላይ ታን ፖዘቲቭ፣ ቲን ወስደን ሲ ኬሚስትሪ የሚለው ምንድነው ማለት ነው ፖዘቲቭ ይሆናል ማለት ነው ኮዝ። ስለዚህ በዚህ መልኩ ለማስታወስ መሞከር አለባችሁ ማለት ነው። አሁን ከአንደኛው ጥያቄ እንጀምራለን። አንደኛው ጥያቄ ላይ የተሰጠን ምንድነው ሳይን 360 አሁን። ስለዚህ ስለ ሳይን ብቻ ነው ማለት ነው እዚህ ጋር የምናወራው። ስለዚህ ይህ 360 የጋ ነው ስንተኛ ኳድራንት ላይ? ሁሌ የምነሳችን ይችኛው ኤክስ አክሲስ ነች። ይሄ ኤክስ አክሲስ ነው፣ ይሄኛው ዋይ አክሲስ ነው። ስለዚህ ሁሌም መነሻችን ማን ማለት ነው? ይችኛው ኤክስ አክሲስ ነች ማለት ነው። ስለዚህ ከዚህ እንነሳለን። ከዚህ ተነስተን ወዴት ነው የምንሄደው? ፖዘቲቭ ከሆነ አንቲ ክሎክዋይስ እንደዚህ እንሄዳለን፣ ኔጌቲቭ ከሆነ ደግሞ ወደዚህ ነው የምንመጣው ማለት ነው። ስለዚህ በክሎክዋይስ ነው ኔጌቲቭ ከሆነ ማለት ነው። ስለዚህ ወደዚህ ነው ወደዚህ እንዞራለን ማለት ነው። ፖዘቲቭ ከሆነ አንቲ ክሎክዋይስ ወደዚህ፣ ኔጌቲቭ ከሆነ ግን ክሎክዋይስ ወደዚህ ነው የሚመጣው ማለት ነው። ይሄንን ከያዛችሁልኝ በኋላ ወዴት እንሄዳለን? ቀጥታ 360 የጋ ይገኛል የሚለው ነው መጀመሪያ የምናየው ማለት ነው። 360 የጋ ነው የሚገኘው እዚህ ጋር 90 ነው፣ እዚህ ጋር ድረስ 180 ነው፣ እዚህ ድረስ 260 ነው። ስለዚህ አሁን 310 ነው አለ የተባለው። ለሶስት መቶ አስር ከዚህ ጋር ስንት ብንሄድ ነው የምንደርስበት? ስንት 40 ብንሄድ አይደለ? 40 ብንሄድ ማለት ነው። ምክንያቱም 30 ስንጨምር 300 ነው፣ 10 ይቀረናል። ስለዚህ 40። ስለዚህ እዚህኛው ስንተኛው ኳድራንት ላይ ነው የሚለው ማለት ነው። ስንተኛው? አራተኛው ኳድራንት ላይ። አራተኛው ኳድራንት ላይ ደግሞ ሳይን ምን ብቻ ነው ፖዘቲቭ ብለናል? ኮዝ ብቻ ነው እዚህ ጋር ፖዘቲቭ። ስለዚህ ሳይን ኔጌቲቭ ነው። ስለዚህ ይህ ምን ይሆናል ማለት ነው? ኔጌቲቭ ነው ማለት ነው። ኔጌቲቭ። ስለዚህ ኤ ኔጌቲቭ ነው ማለት ነው። ሳይንስ ስለሆነ የተሰጠ ኔጌቲቭ ነው ማለት ነው። ስለዚህ ኔጌቲቭ ብላችሁ ትመልሳላችሁ ማለት ነው። ኤ ወደ ቢ እንሄዳለን። ቢ ኮዝ 220 መጀመሪያ 220 የጋ ነው የሚገኘው የሚለው እናያለን ማለት ነው። ስለዚህ ይሄ እንዲህ እንመጣለን። 90 180 ለ220 ስንት ይቀረናል? 30 ይቀረናል። ስለዚህ የቱ ውስጥ ገባል? ሶስተኛው ኳድራንት ላይ። ሶስተኛው ኳድራንት ላይ ታን ብቻ ነው ፖዘቲቭ፣ ሌሎቹ ኔጌቲቭ ናቸው። ስለዚህ የተሰጠን እዚህ ጋር ምንድን ነው? ኮዝ። ታን ቢሆን ኖሮ ፖዘቲቭ እንል ነበር። አሁን ግን ኮዝ ስለሆነ ስለ ኮዝ እያየን ስለሆነ ኮዝ ሶስተኛው ኳድራንት ላይ ኔጌቲቭ ነው። ስለዚህ አሁንም
ቢ ኔጌቲቭ ነው ማለት ነው። ኔጌቲቭ ብለን እንሞላለን ማለት ነው። ቢ ኔጌቲቭ ነው። ወደ ሲ እንሄዳለን። ሲ ላይ ምንድነው የተሰጠን? ኮዝ ኔጌቲቭ 120 220 ኔጌቲቭ ከሆነ ቤት ጋር ነው የምንዞረው ብለናል። ከዚህ ጋር ጀምረን በዚህ ነው የምንዞረው ማለት ነው። ክሎክዋይስ ነው የምንሄደው። ሰዓት ሲቆጥር በምታውቁት ከ12 ተነስቶ እንዲህ ነው የሚሄደው። ስለዚህ በክሎክዋይስ ዳይሬክሽን እንሄዳለን ማለት ነው። ስለዚህ እስከዚህ ድረስ ያው እንደምናውቀው ይሄ አንዱ 90 ነው እዚህ ድረስ ዜን አናዘር 90 180 የሆነ ይሄኛው እዚህ ድረስ 270 እኛ 270 ጋር አንደርስም። የተሰጠን ስንት ነው? የተሰጠን ኔጌቲቭ 220 ነው። ስለዚህ 280 ላይ ሆነ ስንት ነው የሚቀርብ ማለት ነው? 220 ለመሆን 30 40 ነው የሚቀር። ስለዚህ እዚህኛው ሁለተኛው ኳድራንት ላይ ነው። ሁለተኛው ኳድራንት ላይ ኮዝ ምንድን ነው? ኔጌቲቭ ነው። ስለዚህ ኔጌቲቭ ብለን እንመልሳለን ማለት ነው። ወደ ዲ እንሄዳለን። ዲ ላይ የተሰጠን ደግሞ 765 ነው። ፖዘቲቭ ፖዘቲቭ ስለሆነ ይሄኛውን ደግሞ ወደዚህ ከአንቲክሎኳይስ ነው የምንሄደው። ስለዚህ አንቲክሎኳይስ እንደዚህ ዞረን እንመጣለን። ምክንያቱም ለምንድነው ዞረን የምንመጣው? ከ360 ዲግሪ በላይ ስለሆነ ከአንድ ዙር በላይ ነው ማለት ነው። እንደውም ሁለተኛ ዙርም እንዞራለን። ሁለተኛ ዙር አንድ ዙር 360 ነው። ሁለተኛው ዙር ስንት ይሆናል? 720። ምክንያቱም ሁለቴ ስንዞር 360 በሁለት ማባዛት ስለሆነ ማለት ነው። ስለዚህ ስንት ይሆናል ማለት ነው? 720 ሁለት ዙር ስንዞር ማለት ነው። ስንት ይቀረናል ማለት ነው? ለ20 ስንቀንስ ከ765 ላይ ስንት ነው የምንቀንሰው ማለት ነው? 720 እንቀንሳለን ማለት ነው። ስንት ይሆናል? 45 ይቀረናል። ስለዚህ ከዚች ጋር 45 ብቻ ነው ማለት ነው። እንደዚህ የሚሄደው ስንተኛው ኳድራንት ላይ ሆነ ማለት ነው? አንደኛው ኳድራንት ላይ ሁሉም ፖዘቲቭ ናቸው። ስለዚህ ታንም ፖዘቲቭ ስለሆነ ፖዘቲቭ ብለን እንመልሳለን ማለት ነው። ስለዚህ ዲ ፖዘቲቭ ነው ብለን እንመልሳለን ማለት ነው። ወደ ኢ እንሄዳለን። ኢ ላይ የተሰጠን ኔጌቲቭ 90 ኔጌቲቭ ከሆነ ክሎኳይስ ነው የምንሄደው ብለናል። ስለዚህ በዚህ ጋር ከዜሮ ጀምረን እዚህ ጋር ከኤክስ አክሲስ ነው የሚጀምረው፣ ከፖዚቲቭ ኤክስ አክሲስ። ስለዚህ ከዚህ እንጀምራለን። ከዚህ ጀምረን ወደ ክሎክዋይስ ነው የምንሄደው። ኔጌቲቭ ስንት ነው ያለን? ኔጌቲቭ 90 ሳይን ኔጌቲቭ 90 ስንት ነው? ኔጌቲቭ ዋን ነው አይደለ? ስለዚህ ኔጌቲቭ ነው ማለት ነው። ስለዚህ ኢም ኔጌቲቭ ነው ማለት ነው። ኔጌቲቭ 70 ሴክ ነው የተባለው። ሴክ ማለት የኮዝ ምንድነው? ሪስፕሮካል። የኮዝ ሪስፕሮካል ማለት ደግሞ ኔጌቲቭ ከሆነ ኮዝ ኔጌቲቭ ሆነ፣ ፖዘቲቭ ከሆነ ስለዚህ ሴክ የማን ሪስፕሮካል ነው አለን? የኮዝ ሪስፕሮካል። ስለዚህ ዋን ኦቨር ኮዝ ኢዝ ኢኳል ቱ ሴክ ነው ማለት ነው። ሴክ ወይ ደግሞ ሴክ ቴታ ኢዝ ኢኳል ቱ ምንድን ነው ማለት ነው? ዋን ኦቨር ኮዝ ነው ማለት ነው። እንደዚህ ስለሆነ ስለዚህ ኮዝ ኔጌቲቭ ሆነ ቦታ ሴክም ኔጌቲቭ ነው። ሴክ ኮዝ ፖዘቲቭ የሆነበት ቦታ ፖዘቲቭ ነው። ስለዚህ በዛ መሰረት እንሰራለን ማለት ነው። ስለዚህ ኤፍ ላይ ሴክ 70 ነው፣ ኔጌቲቭ 70። ኔጌቲቭ 70 ማለት ወዴት ነው የምንዞረው? ወደ ክሎክዋይስ። እንዲህ ስንዞር ኔጌቲቭ 90 ጋር ሳንደርስ፣ ስለዚህ ስንተኛው ኳድራንት ላይ? አራተኛው። አራተኛው ላይ ኮዝ ምንድን ነው? ፖዘቲቭ ነው። ስለዚህ ሴክም ሴክ የኮዝ ሪሲፕሮካል ስለሆነ ፖዘቲቭ ነው ማለት ነው። ስለዚህ ፖዘቲቭ ኤፍ ፖዘቲቭ ነው ማለት ነው። ወደ ጂ ላይ እንሄዳለን። ጂ ይቅርታ፣ ጂ ስንት ነው የተሰጠን? 327 ነው። 327 ፖዘቲቭ ነው። ስለዚህ እንዲህ እንመጣለን ማለት ነው። እንዲህ መጠን እዚህ ድረስ 27። ስለዚህ እዚህኛ ውስጥ ነው የሚሆነው ለማንኛውም ማለት ነው። 27 260 ላይ 360 ላይ ስላልደረሰ አራተኛው ላይ ታን ምንድን ነው? ኔጌቲቭ ነው። ስለዚህ ኔጌቲቭ ይሆናል ማለት ነው። ጂ ኔጌቲቭ ነው ማለት ነው። ኮድ 5 ፓይ ኦቨር 3 ማለት ነው። ይሄኛው ተፈለጋችሁ እንደዚሁ መስራት ትችላላችሁ፣ ነገር ግን ወደ እንትን ብንቀይረው የተሻለ ነው። ይሄን ወደ ዲግሪ ብንቀይረው፣ ይሄ በራዲያን ተሰጠን። ወደ ዲግሪ ስንቀይረው በምንድን ነው የምናባዛው ነው ያሉ? በ180 ኦቨር ፓይ ነው የምናባዛው ማለት ነው። ፓይ እዚህ ጋር በፓይ ይጠፋል። ስንት ይቀረናል? ይሄ ለሶስት ስናቃልለው ይሄንን 18 ለ3 6 ነው። 1 0 ላይ 60። ስለዚህ 5 ሲባዛ 60 300 300 ዲግሪ ማለት ነው። ስለዚህ 300 ኮድ 300 ዲግሪ የጋ ነው የሚለው እናያለን። ስለዚህ ከዚህ ጀምረን ፖዘቲቭ ስለሆነ ወደዚህ ነው የምንመጣው። ስለዚህ እዚህ ውስጥ አራተኛው ላይ ታን ምንድን ነው? ኮድ ማለት የታን ሪስፕሮካል። ስለዚህ ኮዝ ብቻ ስለሆነ ፖዘቲቭ አራተኛው ላይ
ኮት ደግሞ የታን ሬሲፕሮካል ስለሆነ ኔጌቲቭ ነው ማለት ነው። ስለዚህ ኔጌቲቭ ብለን እንመልሳለን ማለት ነው። ኤችም ኔጌቲቭ ነው። ወደ አይ እንሄዳለን። አይ ላይ የተጠየቅነው 1387 ዲግሪ ኮሴክ። ኮሴክ ማለት የሳይን ሬሲፕሮካል ነው። ስለዚህ ሳይን ኔጌቲቭ ከሆነ ኮሴክም ኔጌቲቭ ነው ማለት ነው። አብረን ያለን ይሄ እሺ፣ ይሄ ማለት ሶስት አሁን ስንት ዙር ብንዞር ነው ቢያንስ ወደዚህ አካባቢ የምንቀርብ የሚለውን እናያለን። ሁለት ዙር ስር ስንዞር 720 ብለን ሶስት ዙር ስንዞር ደግሞ ስንት ነው ያሉ ከዚህ በፊት እናውቀዋለን፣ 1080 ነው ያሉ 1080። ሌላ አሁንም 360 ብንዞር አራት ዙር ብናደርገው ደግሞ ስንት ነው ያሉ? ይሄ ዜሮ ነው፣ ይሄ አራት ነው። አንድ አለን 14 አንድ አለን ይሄ አራት ይሄ አንድ ወደ ታይ ማለት ነው። ስለዚህ ስንት ዙር እንዞራለን ማለት ነው? ሶስት ዙር ነው የምንዞረው ይሄ ስላለፈብን። አሁን ሶስት ዙር ስንዞር እዚህ ድረስ አንድ ዙር፣ ሁለተኛ ዙር 720፣ ሶስተኛ ዙር ስንዞር 1080 ማለት ነው። ስለዚህ 1080 ላይ ቆመን 1387 ዲግሪ ከስንት እንቀንሳለን? 1080 እንቀንሳለን ማለት ነው። ከዚህ ላይ ስንት እንደቀረ ለማወቅ ከሰባት ላይ ዜሮ ሰባት ነው፣ ከስምንት ላይ ስምንት ዜሮ ነው፣ ከሶስት ላይ ዜሮ ሶስት ነው፣ ከአንድ ላይ አንድ 307 ይቀራል። 307ቷን ነው ነው የምንሄድ 307 እዚህ ድረስ 270 ነው። ለ307 ስንት ነው የሚቀረን? ኦልሞስት 37 አካባቢ። ስለዚህ እዚህ ውስጥ ነው አራተኛው ኳድራንት ላይ። አራተኛው ኳድራንት ላይ ኮሴክ ምንድን ነው ወይ ደግሞ ሳይን ምንድን ነው? ኔጌቲቭ ነዋል። ስለዚህ ይሄም ኔጌቲቭ ይሆናል ማለት ነው። አይ ኔጌቲቭ ነው ማለት ኔጌቲቭ ብለን መመለስ እንችላለን ማለት ነው። እሺ ወደ ጄ እንሄዳለን። ሳይን የተሰጠን ይሄንንም ወደ ምን መቀየር አለብን? ወደ ዲግሪ መቀየር አለብን። ወደ ዲግሪ ለመቀየር ምንድን ያለው? በ180 ኦቨር ፓይ አድርገን ማባዛት፣ በፓይ እናባዘዋለን። ይሄ በዚህ ይጠፋል። ግን ለስድስት ይህን ስናካፍል ስንት ነው? 30 አይደለም? 30 ሲባዛ 11፣ 30 ሲባዛ በ11 እንደዚህ ነው የሚሆነው። ግን ይህ 0 330 ማለት ነው። 330 330 የት ጋር ነው የሚለው እናያለን ማለት ነው። ኔጌቲቭ ነው፣ እዚህ ጋር ኔጌቲቭ ስላለ ኔጌቲቭ 330 የት ጋር ነው የሚለው እንቆጥራለን ማለት ነው። ኔጌቲቭ ከሆነ በክሎክዋይዝ ዳይሬክሽን ነው የሚዞረው። ስለዚህ እስከዚህ ድረስ 270 ስንት ቀረ? 60 ይቀረናል ማለት ነው። ስለዚህ አንደኛው ኳድራንት ላይ ነው የሚለው ማለት ነው። አንደኛው ኳድራንት ላይ ሁሉም ፖዘቲቭ ናቸው። ስለዚህ ፖዘቲቭ ጄ ፖዘቲቭ ብለን መመለስ እንችላለን ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። እሺ ወደ ስምንተኛ ጥያቄ ስንሄድ፣ ስምንተኛ ጥያቄ ጊቭ ሪፈረንስ አንግል ነው። ሪፈረንስ አንግል ምንድን ነው ያልነው? ሪፈረንስ አንግል መጀመሪያ ማለት ነው ተርሚናል እንፈልጋለን። የዛ ተርሚናል ካገኘን በኋላ ከኤክስ አክሲስ ጀምረን ወይ ክሎኳይስ ወይ አንቲ ክሎኳይስ ሄደን ተርሚናሉን እናገኛለን። የተሰጠን ዲግሪ ያንን ዲግሪ ያገኘን ዲግሪ ዘ ሴም ተርሚናል ሆኖ ከኤክስ አክሲስ ከሚቀርበው ኤክስ አክሲስ መተን እዛ ተርሚናል ላይ እናሳርፋለን ማለት ነው። ይህን ለማወቅ መጀመሪያ ምን ማወቅ አለብን ማለት ነው? ኮ ተርሚናል ዘ ሴም ተርሚናል ያላቸውን አውተን ነው ማለት ነው የሚሰራው። ቀጥታ እንዴት እንደሚሰራ ይችን ግራፍ እንጠቀማለን ማለት ነው። ይሄ አንደኛው ኳድራንት፣ ሁለተኛው፣ ሶስተኛው፣ አራተኛው ማለት ነው። እርታ እሺ፣ ለምሳሌ 140 የዚህ ሪፈረንስ አንግል ስንት ነው የምንባለው ማለት ነው። ፖዘቲቭ ስለሆነ ከየት ነው የምነሳው? ከዚህ ከዚህ ተነስተን ወዴት እንሄዳለን? ወደ አንቲ ክሎክዋይስ ነው የምንሄደው። ወደ ክሎክዋይስ እንሄዳለን ማለት ነው። ከዚህ ተነስተን ይሄ 90 ነው። ስንት ቀረን? 140 ሊሆን 50 ይቀረናል። እንደዚህ እንመጣለን ማለት ነው። ከዛን ይሄ እንደዚህ እናደርገዋለን ማለት ነው። እዚህ ድረስ 140 ነው ማለት ነው። ከዚች ላይ ስንት ወሰድን? ከዚች ላይ 60 ወስደናል ማለት ነው አይደል? 60 ሳይሆን 50 ነው ይሰ 50 ወስደናል ማለት ነው። ከዚችኛዋ 90 ላይ ይሄ አንዱ 90 ነው። አንዱ ኳድራንት ሙሉ 90 ነው። ዜን 140 ስለሆነ 140 እንደሆንልን ከሚቀጥለው ኳድራንት ላይ ስንት ወሰድን?
50 ወሰድን ማለት ነው። ምን ብያቸዋለሁ? በዚህ ተርሚናል ተጠቅመን እቺ ተርሚናለች ወደ ኤክስ አክሲስ ወደሚቀርበን እንሄዳለን። የትኛው ነው የሚቀርበን ኤክስ አክሲስ? ይሄኛው። ስለዚህ ከሱ ተነስተን ወደዚህ እንመጣለን። ስለዚህ እቺ ነች ማለት ነው ለዚህ ሪፈረንስ አንግል የምትሆን። ከኤክስ አክሲስ መጥተን እዛ የዲግሪው ላይ ያረፈው ተርሚናል ላይ ስናርፍ ማለት ነው። ስለዚህ እቺ ስንት ነች ማለት ነው? የ50 50 ወስደንባታል። የሙሉ 90 ነው ብለናል። ከ90 ላይ 50ውን ወስደን ስንት ቀረ እዚህ ጋር? 40። ስለዚህ 40 ዲግሪ ነው ማለት። ስለዚህ ለዚህ ሪፈረንስ አንግሉ ስንት ነው? 40 ነው ማለት ነው። ይሄ ማለት ምንድን ነው? የ140 ዲግሪ ቫልዩ እና የ40 ዲግሪ እኩል ነው ማለት ነው። ለምሳሌ ሳይን ኦፍ 140 እና ሳይን ኦፍ 40 እኩል ናቸው። ነገር ግን ምናልባት የምን ጉዳይ ነው የሚሆነው? ይሄ ኳድራንት 140 የሚያርፍበት ሳይን 40 አንደኛው ላይ ነው። 140 ግን ስንተኛው ላይ ነው? ሁለተኛው ላይ። ሳይን ነው እንጂ የሚለያይ ኔጌቲቭ እና ፖዘቲቭ በመሆን ሊለያዩ ይችላሉ እንጂ ሌላ ምንም አይለያዩ ማለት ነው። ሌላ ኮዝ ሪፈረንስ አንግል ጋር ሁሌም እኩል ናቸው። ስለዚህ ኮዝ 140 ብንለው ኮዝ 140 እና ኮዝ 40 እኩል ናቸው። ሪፈረንስ አንግል የምንለው ለዛ ነው። ስለዚህ ኮዝ 140 ማለት ስንተኛው ኳድራንት ላይ ነው? ሁለተኛው ላይ ነው። ስለዚህ ኔጌቲቭ ነው ማለት ነው። ይችኛዋስ ፖዘቲቭ ነች። 40 እዚህ ጋር ሰግነ። ስለዚህ በኔጌቲቭ ማባዛት ብቻ ነው የሚጠበቅብን እንጂ ቫሊዋቸው እኩል ነው ማለት ነው። ስለዚህ ይህንን እንድታቁ ነው በዛውም ይህ ጥያቄ የመጣው ማለት ነው። ቢ 260 ዲግሪ። 260 ዲግሪ ስንተኛው ኳድራንት ላይ ይገኛል ብለን መጀመሪያ እንፈልጋለን። 260 ማለት ይሄ 180 ነው፣ እዚህ ድረስ ማለት ነው። ስንት ቀረን? 80 ይቀረናል ማለት ነው። ለስንት? ለ160። ምክንያቱም ከ260 ላይ 180 መቀነስ ነው ከኛ የሚጠበቀው። 280 ስንቀንስ 0 2፣ ከ16 ላይ 8 8 ነው፣ እዚህ ጋር 0። ስለዚህ 80 ነው። ስለዚህ ወደዚህ 80 እንመጣለን ማለት ነው። ኦልሞስት 270 ሊሆን 10 ሲቀረን ማለት ነው። ስለዚህ እዚህ ጋር ይሆናል ስንተኛው ኳድራንት ላይ? ሶስተኛው ላይ። የዚህ ሪፈረንስ አንግል የቱ ነው የሚሆነው ብትል፣ አሁንም ለዚች ተርሚናል እቺ ተርሚናላችን ማለት ዲግሪው ይሄ 260 መጨረሻው የሚያርፍበት ቦታ ማለት ነው። ስለዚህ ተርሚናሉ ይሄ ነው። ተርሚናላችን እቺ ነች፣ እቺ ማለት ነው። ስለዚህ ከኤክስ አክሲስ ከሚቀርበን ኤክስ አክሲስ እንመጣለን። ኬት ነው የምንመጣው ማለት ነው። የሚቀርበው ከዚህና ከዚችኛውና ከዚችኛው ይሄ ነው፣ እኛው ነው የሚቀርበው። ስለዚህ ከዚህ ወደዚህ እንመጣለን ማለት ነው። ስንት ማለት ነው ይሄ? እቺ 80 ነች አይደል? የመጣ ነው 80። ስለዚህ 80 ዲግሪ ለዚህ ሪፈረንስ ነው ማለት ነው። ሪፈረንስ ነው ብለን ለቢዚ ጋር ሪፈረንሱ 80 ዲግሪ ነው ብለን እንመልሳለን ማለት ነው። ቀጥለን ወደ የሚቀጥለው ሲ ነው። ሲ ነን ያለ ሲ 335። ይህንንም በቀላሉ እንሰራለን። እዚህ ድረስ ስንት ነው ብለን 90 ሲባዛ በ3 270 ማለት ስንት ቀረን? እዚህ ጋር ይሄ 270 ነው። ስንት ይቀረናል ማለት ነው? 30 እና 35 55 ስንት ነው? 85 ይቀረናል። 85 ስለዚህ ለ265 ሲቀረው ማለት ነው። ስለዚህ ጋር ሊሞላ በጣም የተጠጋ ማለት ነው ለዚህ። ስለዚህ ይሄ የሆነ እዚህ ጋር ይመጣል። ስለዚህ ይሄ ስንትን ማለት ነው? 355 ዲግሪ ማለት ነው። ስለዚህ አሁንም ቅድም እንደነገርኳችሁ ለዚህ ተርሚናል ኤክስ አክሲስ ከሚቀርበው ወደ ተርሚናሏ እንመጣለን ማለት ነው። ወደ ተርሚናሉ ስንመጣ ስንትን ነው የምናገኘው? ከዚች ጋር እንድች እንመጣለን ማለት ነው። ከኤክስ አክሲስ ነው የምንመጣ፣ ሁሌም ከኤክስ አክሲስ ነው የምንመጣው ማለት ነው። ወደ ተርሚናላችን እንደዚህ እንመጣለን ማለት ነው። ወደ ተርሚናሉ ስንመጣ ከኤክስ አክሲስ ነው የምንመጣው። ወደዚች ወደ ዲግሪ ያገኘነው ተርሚናል ኮመን ተርሚናል ወይ ኮ ተርሚናሉ ጋር እንሄዳለን ከኤክስ አክሲስ ተነስተን ማለት ነው። ስንት ማለት ነው? ችቻው ከዚህ ጋር ስንት ወሰንበት? 85ቱን ወስደናል። 90 ነበረ አንድ ኳድራንት ሙሉ 90 ነው። ዜ እቺ 5 ዲግሪ ነው የምትሆነው ማለት ነው። 5 ዲግሪ። ስለዚህ ኮተር ለዚህ ዲግሪ ሪፈረንስ አንግሉ ስንት ነው ማለት ነው? 5 ዲግሪ ነች ማለት ነው። 5 ብለን መመለስ እንችላለን ማለት ነው። ቀጥለን ወደ ዲ ላይ እንሄዳለን። ዲ 414 የተሰጠን ወደ 414 እንሄዳለን ማለት ነው።
414 ማለት የት ጋር እንደሚውል መጀመሪያ እናያለን። ይሄ አንዱ ሙሉን ስንት ነው? አንዱ ሙሉን 360 ስንት ቀረን ማለት ነው? ለ414 ልንሆን 414 ላይ ልንደርስ 414 ላይ መቀነስ ነው። 360 እንቀንሳለን ከ14 ላይ እዚህ ጋር 60 ነው። ከአራት ላይ 0 4 ነው። ከ11 ላይ 6 5 ነው። ይሄን እዚህ ጋር ይቅርታ፣ ይሄ ዲ ምንድን ነው ማለት ነው? ዲ ይሄንን 414 ማለት ከ361 ዙር 360 ነው ብያቸዋለሁ። ዜን 54ቷን ነው ማለት ነው እንደዚህ የሚመጣው። ስለዚህ 54ቷን ወደዚህ ስንመጣ አንደኛው ኳድራንት ላይ ይውላል፣ አንደኛው ኳድራንት ላይ ነው ማለት ነው። ስለዚህ ምንድን ነው የምናደርገው ማለት ነው? የዚህ ኮተርሚናል ወይ ደግሞ ሪፈረንስ አንግሉ ምን ይሆናል ማለት ነው? ከኤክስ አክሲስ ወደዚህ ተርሚናል መምጣት። ስለዚህ ከዚህ ጋር እንደዚህ ስንመጣ ይቺ ስንት ነው ያሉ? 54 ነች ነው ያሉ። ምክንያቱም እዚህ ድረስ 360 ዜን 54 ነች የቀረችን ቀንሰን ማለት ነው። ስለዚህ ለዚህ ሪፈረንስ አንግሉ ስንት ይሆናል ማለት ነው? 54 ብለን እንመልሳለን ማለት ነው። ዲን በዚህ መልኩ ትሰራላችሁ። ወደ ኢንሄዳለን። ኢ ላይ ደግሞ ኔጌቲቭ 190 ነው። ኔጌቲቭ ከሆነ በክሎክዋይስ ዳይሬክሽን ነው የሚሄደው ብያቸዋለሁ። ስለዚህ በክሎክዋይስ ዳይሬክሽን ስንሄድ ኬት እንጀምራለን? ከዚህ ጋር ነው የምንጀምረው ማለት ነው። ከዚህ ጋር ጀምረን ወደ ክሎክዋይስ እዚህ ድረስ 90 ነው። እዚህ ድረስ 180 ነው አይደለም? እዚህ ድረስ 180 ስንት ቀረን ማለት ነው? 290 ደግሞ 10 ነች የሚቀር። ስለዚህ 10ዋን ወደዚህ እንጨምራለን ማለት ነው። ስለዚህ ይሄ ተርሚናል ማለት ነው። ይሄ ተርሚናል ነው። ከዚህ ተርሚናል ወደ ኤክስ አክሲስ ነው የምንሄደው ብያቸዋለሁ። ስለዚህ ወደ ኤክስ አክሲስ ስንሄድ እዚህ ጋር ነው የምንመጣው። ይቺ ስንት ነች ብያቸዋለሁ? 10። ስለዚህ ለዚህ 10 ነች ማለት ነው። ለኢ ሪፈረንስ አንግሎ 10 ነች ብለን መመለስ እንችላለን ማለት ነው። ስለዚህ የዚህ ቫሊዩ እና የ10 ቫሊዩ እኩል ነው በትሪጎኖሜትሪክ ፋንክሽን ብንሰራው ማለት ነው። ወደ ኤፍ እንሄዳለን። ኤፍ ላይ የተሰጠን ኔጌቲቭ 336 ነው። ኔጌቲቭ ነው ይሄን። ስለዚህ በክሎክዋይስ ዳይሬክሽን ነው የምንሄደው። እስከዚህ ድረስ 200 ስንት ነው ያለው? 270 ነው። ስንት ቀረን? 66 ነው የሚቀረን። ኔጌቲቭ 66 ነው የሚቀረን ማለት ነው። ስለዚህ ወደዚህ ስንት እንመጣለን ማለት ነው? ኔጌቲቭ 66 እንመጣለን ወደዚህ። በጣም ወደ ኤክስ አክሲስ የተጠጋ ነው የሚሆነው። ስለዚህ ወደዚህ እንመጣለን ማለት ነው። እዚህ አካባቢ ይሆናል ማለት ነው። ስለዚህ እንደዚህ ይሆናል። ስለዚህ ከዚህ ላይ ስንት ወሰድን ማለት ነው? 66 ወደዚህ መጣን ከ270። ስለዚህ እዚህ ጋር ስንት ነው የሚቀራ? ከ90 ላይ 66 ስንቀንስ 24 ነው የሚቀራ። ስለዚህ ሪፈረንስ አንግሉ 24 ይሆናል። ስለዚህ ለዚህ 24 ነው ብለን መመለስ እንችላለን። በምን አወቅን? ከኤክስ አክሲስ ወደ ተሰጠን ተርሚናል ነው የምንመጣው ማለት ነው። በዚህ መልኩ ትሰራላችሁ። ወደ ጂ ላይ እንሄዳለን። ጂ ፖዘቲቭ ነው። ፖዘቲቭ ከሆነ ወደ ክሎክዋይስ ዳይሬክሽን ነው የምንሄደው። ይሄ 1238 ነው። ሁለት ሶስት ዙር ነው መምጣት ያለብናል። አንድ ዙር ስንመጣ 360፣ ሁለተኛ ዙር ስንደግም 720 720 ስንት ቀረ ማለት ነው? ሁለት ዙር ሶስተኛ፣ ይሄ አንድ ዙር መጣ፣ ሁለት ዙር ስንመጣ 720። ሌላ ሶስተኛ ዙርስ ብንደግም ስንት ይሆናል? 1080 1080 ይሆናል ማለት ነው። 1080 ዜን ከ1238 ላይ 1080 እንቀንሳለን ማለት ነው። ወደዛ ስንት እንደሚቀረን እዚህ ላይ ለመድረስ ከ8 ላይ 0 8 ነው። ከ3 ላይ 8 ስለማይቻል ከ13 ላይ 8 5 ከዚህ ጋር ከ0 ላይ 0 0 ነው። ከ1 ላይ 0 ከ1 ላይ 1 ስለዚህ ስንት ነው ማለት ነው የሚቀረን? ስለዚህ 158 ይቀረናል ማለት ነው። 158 ወደዚህ እንመጣለን። ሌላ 158 ወደዚህ እዚህ ድረስ 90 ነው ብለናል። ስለዚህ 158 እንዲሆን 68 ይቀረናል ማለት ነው። 68 ይቀረናል። ስለዚህ 68ዋን እንመጣለን ማለት ነው። 68 ይቀረናል። ስለዚህ ወደዚህ 68 እንዲህ እንገባለን ማለት ነው። ስለዚህ ተርሚናሉ እዚህ ጋር ነው የሚሆነው፣ እዚህ አካባቢ ላይ ይሆናል። ይሄ ነው ማለት ነው ተርሚናላችን። ወደዚህ ስንት መተናል? 68 መተናል ማለት ነው።
ስለዚህ ከዚህ ተርሚናል ወዴት ነው የምንሄደው ብያቸዋል። ወደ ኤክስ አክሲስ። ወደ ኤክስ አክሲስ ስንሄድ እዚህ ጋር 68 ነው አይደለ? ይሄ ሙሉ 90 ነው ብለናል። አንዱ 90 ከሆነ ይሄኛው ስንት ይቀረናል ማለት ነው? 22 ለ90 እንዲሆን 22 ይቀረናል፣ ወይ ደግሞ ከ90 ላይ 68 ይሰቀለስ ማለት ነው። ስለዚህ 22 ነው ማለት ነው። ለዚህ ሪፈረንስ አንግሉ 22 ይሆናል ማለት ነው። ወደ መጨረሻው እንሄዳለን። መጨረሻ ላይ የምናገኘው ኔጌቲቭ 1080 ነው። እሱ እንዳለን ማለት ነው። ኔጌቲቭ ስንል ወደ ኔጌቲቭ ከሆነ ክሎክዋይስ ነው የምንሄደው ብያቸዋለሁ። ይህ አንዱ ዙር 360፣ ሁለተኛ ዙር ስንደግም 720፣ ሶስተኛ ዙር ስንደግም 1000 ስንት ብለናል? 1080 ማለት ነው። ስለዚህ እዚህ ላይ ያረፈ ማለት ነው። ስለዚህ ኤክስ አክሲስ ላይ ነው ያለፍነው። ከኤክስ አክሲስ ወደ ኤክስ አክሲስ ስንመጣ እዚህ ጋር ዜሮ ዲግሪ ላይ ነው። ስለዚህ የዚህ ሪፈረንስ አንግል ዜሮ ዲግሪ ብለን እንመልሳለን ማለት ነው። በዚህ መልኩ ስምንተኛ ጥያቄ መስራት ትችላላችሁ። ወደ ዘጠነኛ ጥያቄ እንሄዳለን። ዘጠነኛ ጥያቄ ሪፈር ቱ ዘ ቫሊ ኦፍ ጊቭን ኢን ዘ ቴብል ቢሎው ፎር ለኤክስ ቫሊዩ ከዜሮ እስከ 360 ራፍሊ ስኬች ዘ ግራፍ ኦፍ ሳይን ኮሳይን እንድ ታንጀንት። ስለዚህ እነዚህን የሶስቱን ግራፍ ስሩ ነው የሚለን ማለት ነው። እዚህ ጋር በራዲያንም በዲግሪም ተቀምጧል። በሁለቱ እኛ በአንዱ መስራት እንችላለን። ለምሳሌ እኔ በዲግሪ መስራት ነው የምፈልገው፣ በዲግሪ እሰራለሁ። በራዲያን ይመቸኝ የምትሉ በራዲያን መስራት ትችላላችሁ ማለት ነው። መጀመሪያ ግን የሳይንን ነው የምሰራላችሁ። እዚህ ጋር ግራፉን የተወሰነ አስቀምጫለሁ። ሳይን ዜሮ ነው መጀመሪያ ያለ ምንለው። ሳይን ዜሮ ስንት ነው ተባልን? ግራፉ ላይ ሳይን ዜሮ ዜሮ ነው። ስለዚህ ዜሮ ማለት እዚህ ጋር ነው። ስለዚህ ዜሮ ዜሮ እዚህ ጋር ማለት ነው። ሳይን ዜሮ ዜሮ ስለሆነ ዜሮ። ከዛ ቀጥለን ሳይን ሰላሳ ስንት ነው? አንድ ሁለተኛ ወይ ደግሞ 0.5። ስለዚህ 30 እና 0.5 ከአንድ እና እዚህ ጋር ማለት ነው። ስለዚህ እዚህ ጋር ይሆናል ማለት ነው። ቀጥለን ሳይን 45 ሩትቱ ኦቨርቱ ይሄ ማለት ደግሞ በጣም ከዚች ትንሽ ከፍ ያለ ማለት ነው። ከ0.5 ከፍ ያለ ይሄ ማለት ከሩትቱ ሲወጣ ስንት ነው የሚሆነው? አንድ ነጥብ ምናምን። ስለዚህ ትንሽ ከፍ ያለ እዚች ወደ አንድ በጣም የተጠጋ ማለት ነው። እዚህ አካባቢ ይሆናል። ሳይን 90 ደግሞ አንድ ነው። ስለዚህ አንድ ሳይን 90 እዚህ ጋር በዚህ ስትሬት እዚህ ጋር አካባቢ ላይ ይሆናል። ሳይን 120 እዚህ ላይ ቴብሉ ላይ ማየት እንችላለን። ከፈለግን ራሳችንም መስራት ሩት ስሪ ኦቨርቱ ነው የሚሆነው። ፖዘቲቭ ሩት ስሪ ኦቨርቱ። ሩት ስሪ ኦቨርቱ ማለት አንድ ነጥብ ምናምን ነው አለ የሚሆነው። ይህ ሲወጣ አንድ ነጥብ ምናምን፣ ስለዚህ ዜሮ ፖይንት ምናምን ነው የሚሆነው ማለት ነው። ስለዚህ ወደ ታች ይመለሳል ማለት ነው። ድጋሜ ወደ ታች ይመለሳል። ስለዚህ ኦልሞስት ወደ አንድ በጣም የተጠጋ ማለት ነው። በዚህ ስትሬት አካባቢ እንዲሆን 135ንም እዚህ ላይ ማየት እንችላለን። ሳይን 135 ስንት ነው? ሩትቱ ኦቨርቱ ተመልሶ ከማጋ እኩል ሆኖ በዚች ስትሬት ማለት ነው። ስለዚህ ሩቱ ኦቨርቱ እዚህ አካባቢ ላይ ሶሪ፣ እዚህ አካባቢ ላይ በዚህ በዚች ስትሬት እዚህ አካባቢ እንደዚሁ ነው። 150 ሳይን 150 አንድ ሁለተኛ ማለት ነው። ስለዚህ በዚች ስትሬት ማለት ነው። እዚች ጋር በአንድ እዚህ ጋር እንደገና ሳይን 180 ዜሮ ነው አይደለ? ዜሮ ላይ እዚህ ላይ ስላቀራረብ ነው ትንሽ እንትን ያለው ቁጥሯን ከፍ ማድረግ ነበረብኝ። ሳይን 210 ይቅርታ፣ 210 ይሄ ዜሮ ነው ብለናል። ኔጌቲቭ አንድ ሁለተኛ ኔጌቲቭ ውስጥ ገባን ማለት ነው። አሁን ስለዚህ ኔጌቲቭ አንድ ሁለተኛ እዚህ አካባቢ ላይ ማለት ነው። ሳይን 215 ኔጌቲቭ ሩቱ ኦቨርቱ ይሄም ከዜሮ ነጥብ አምስት ትንሽ ከፍ ያለ ነው። እዚህ አካባቢ ሳይን 240 ሳይን 240 ማለት ይሄ ነው። ሩት ኔጌቲቭ ሩት ስሪ ኦቨር ቱ ይህም 0.5
ሳምቲንግ በዳ ወደ አንድ በጣም ወደ ኔጌቲቭ አንድ በጣም የተጠጋ እዚህ አካባቢ ላይ ማለት ነው። 2 7 ኔጌቲቭ ዋን አይደል? ኔጌቲቭ ዋን እንዲመተን እዚህ ጋር ማለት ነው። 300 300 300 ስንተኛው ላይ ይገባል? አሁንም እዚህ ላይ ማየት እንችላለን ከፈለግን። 300 ኔጌቲቭ ሩቱ ኦቨር ቱ ይሆናል። ወደ ኋላ ተመለሰ ማለት ነው። ስለዚህ ወደዚህ ይመለሳል ማለት ነው። ትንሽ ኔጌቲቭ አንድ ነጥብ ምናምን እዚህ አካባቢ ላይ 300 ማለት ነው። እዚህ አካባቢ ላይ ነው። ስለዚህ ግራፉ እንዴት ሊሆን ነው ማለት ነው? አሁን ከዜሮ መጣን፣ እንዲመጣ እንዲመጣ ይህን ብናገናኘው እንዲመተን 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 አሁንም ይሄዳል ማለት ነው። እንደዚህ እያለ አሁንም የሆነ ቦታ ላይ ለምሳሌ 315 ብናይ 315 ስንት ነው? ኔጌቲቭ ሩቶ ወርዶ 0 ፖይንት ሰምቲንግ እዚህ አካባቢ ሆነ። 330 ይሄም 330 ኔጌቲቭ አንድ ሁለት ነው። ስለዚህ ግማሽ ላይ ማለት ነው ኔጌቲቭ እዚህ አካባቢ ሶስት መቶ እዚህ ጋር አካባቢ ቀርታ ይሄኛው የሚሆነው ዜን 360 እዚህ ጋር ይሆናል። ስለዚህ ተመልሶ እንዲህ እየመጣ እንዲህ እየመጣ እንዲህ ይሄዳል ማለት ነው። ስለዚህ እንዲህ አይነት ይሆናል ማለት ነው። የሳይን ይሄ የሳይን የኮሳይንን ደግሞ እንስራ። የኮሳይንንም የተወሰነ እንሰራለን ማለት ነው። የኮሳይን ደግሞ ሳይን ዜሮ ዋን ነው አይደለ? ሳይን ዜሮ ኮስ ዜሮ ዋን ነው። ስለዚህ ዋን እናደርጋለን ማለት ነው። ሳይን ዜሮ ዋን እዚህ ጋር ማለት ነው። እዚህ ጋር ይሆናል ኮስ ዜሮ እዚህ ጋር። ኮስ 30 ደግሞ ሩት 3 ኦቨርቱ አይደለ? ሩት 3 ኦቨርቱ ኦልሞስት ወደ አንድ የተጠጋ እዚህ አካባቢ ላይ እናደርገዋለን። ሳይን ኮዝ 45 ሩቱ ኦቨርቱ ነው። እሱ ኦልሞስት ወደ አንድ የተጠጋ ተግማሽ ግን ትንሽ ከፍ ያለ እዚህ አካባቢ። እሺ 90 ዜሮ ነው አይደለ? ኮዝ 90 ዜሮ። 120 120 ማለት ከ60 ጋር እኩል ነው። ስለዚህ ዋን ኦቨርቱ ኔጌቲቭ ነው የሚሆነው፣ ምክንያቱም ሁለተኛ ኳድረንት ላይ ስለሚሆን እዚህ ጋር ማየት ትችላላችሁ። 120 120 ማለት ይሄ ማለት ነው ኔጌቲቭ ዋን ኦቨርቱ። ስለዚህ ኔጌቲቭ ውስጥ ገባ ማለት ነው። ኔጌቲቭ ውስጥ ኔጌቲቭ 0.5 እዚህ አካባቢ ላይ እንደዚህ። 135 135 ኦኬ 135 ኔጌቲቭ ሩቱ ኦቨርቱ ኔጌቲቭ ሩቱ ኦቨርቱ ይሄም ኔጌቲቭ አንድ ግን በጣም የተጠጋ እዚህ አካባቢ። ይሄኛው ደግሞ ሩት 3 ኦቨርቱ ነው የሚሆነው ኔጌቲቭ እዚህ አካባቢ። ሳይን ኮዝ 180 ኔጌቲቭ አንድ ነው የሚሆነው እንዲህ መተን እዚህ አካባቢ ላይ። ከዛ 210 ኮዝ 210 210 ለሩቱ ኦሮ ስሪ ኦቨርቱ ወደ ኔጌቲቭ ዋን የተጠጋ ማለት ነው። ወደ ኔጌቲቭ ዋን የተጠጋ ግን ኔጌቲቭ ዋን ያልሆነ እዚህ በዚች ትንሽ ምንድች መጠያለ 225 225 ኔጌቲቭ ሩቱ ኦቨርቱ ወይ ደግሞ ወደ 0.5 የተጠጋ። ስለዚህ ይሄ እዚህ አካባቢ ላይ ማለት ነው። እዚህ አካባቢ ላይ ይሆን 240 0.5 ነው የሚሆነው እዚህ አካባቢ። 27 0 ነው እዚህ አካባቢ። ስለዚህ ይሄም እንደምታዩ ነው። ከዚህ ይነሳ እንዲመጣ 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 እንዲያርጎ እዚህ ጋር ይመጣል። ከዛ እንዲሄድና አሁንም ወደዚህ ይመጣል ማለት ነው። ስለዚህ በዚህ መልኩ ነው ማለት ነው የሚሰራው። የታን ደግሞ መጀመሪያ አንዲፋይንድ የሚሆኑበትን እናወጣለን። አንዲፋይንድ የሚሆነው ኮዝ 0 ሲሆን ማለት ነው። ምክንያቱም ታን ቴታ ምንድን ነው ብለናል። ታን ቴታ ምንድን ነው ያለው? ሳይን ቴታ ኦቨር ኮስ ቴታ ነው። ኮስ ቴታ ይሄ ማለት ኮስ ቴታ ዜሮ ሆኖ ማለት አንዲፋይንድ ነው። ስለዚህ ኮስ ቴታ ዜሮ የሚሆነው የት ላይ ነው? አንደኛ 90 ዲግሪ ላይ። ስለዚህ ይህንን እናሰምራለን ማለት ነው፣ ምክንያቱም አንዲፋይንድ የሚሆንበት አሁንም ኮዝ ዜሮ የሚሆነው ስንት ላይ ነው? ስንት ላይ ነው? ሁለተኛ ዜሮ የሚሆነው 270 ላይ። ሌሎችም አሉ በኔጌቲቭ ሳይድ ብንሄድ ማለት ነው። እዚህ ላይ ዋን ነው። ስለዚህ እዚህ ላይ ዜሮ የሚሆነው ማለት ነው።
እነዚህ ፖይንቶች ላይ ነው ማለት ነው። ዜሮ የሚሆነው ሁለተኛ እዚህ ኔጌቲቭ 90 ላይ ነው። ስለዚህ አሁን ከዛ በኋላ እነዚህ ውስጥ እነዚህን አይንነካም ማለት ነው። ምንድን ናቸው ማለት አሴምፕቶቶቹ ናቸው ማለት ነው። ስለዚህ መጀመሪያ ታን ዜሮ ስንት እንደሚሆን ታን ዜሮ ታን ዜሮ ዜሮ ነው። ስለዚህ ታን ዜሮ ዜሮ ብለን እዚህ ጋር ታን ዜሮ ዜሮ እዚህ ጋር አንደኛው እዚህ ጋር ይሆናል ማለት ነው። ታን ሰላሳ ታን ሰላሳ ስንት ነው? ሩት ስሪ ኦቨር ስሪ። ይሄ ደግሞ ኦልሞስት ዜሮ ፖይንት ኦልሞስት ይሄ አንድ ነጥብ ምናምን ነው። ለሶስት ስናካፍለው ዜሮ ፖይንት ምናምን ነው የሚሆነው ማለት ነው። ስለዚህ ዜሮ ፖይንት ምናምን እዚህ አካባቢ የምናደርገው ከግማሽ ያነሰ ነው የሚሆነው እዚህ አካባቢ ነው። ከዛን ቀጥለን 45 ዋን ነው የሚሆነው 45 ሲሆን፣ ስለዚህ ዋን እንላለን ማለት ነው። እዚህ አካባቢ ላይ ዋን ቀጥለን ይሄ 90 እናልፈዋለን ማለት። ስለዚህ ቺኛው ፖይንት እንዲህ ትሆናለች ማለት ነው። እንዲህ ትሆናለች እቺ፣ ይሄን እንዘለዋለን ማለት ነው። ከዛ ታን 120 ስንል ታን 120ን እዚህ እንትን ላይ ማየት እንችላለን። 120 ታን 120 ታን 120 ኔጌቲቭ ሩት 3 ኔጌቲቭ ሩት 3 ኔጌቲቭ ሩት 3 ማለት ኔጌቲቭ 1 ፖይንት ሳምቲንግ ነው። ስለዚህ ከአንድ ያለፈ ማለት ነው። እዚህ ከአንድ አለፍ ያለ እዚህ አካባቢ 135 ኔጌቲቭ ዋን ነው የሚሆነው። ኔጌቲቭ ዋን እንላለን። ኔጌቲቭ ዋን 135 ኔጌቲቭ ዋን እዚህ አካባቢ 150 ደግሞ ስንት ነው የሚሆነው? እዚህ ጋር ነው አልታ ኔጌቲቭ ሩት ስሪ ኦቨር ስሪ። ይሄ ማለት ዜሮ ፖይንት ሳምቲንግ ኔጌቲቭ ዜሮ ፖይንት ሳምቲንግ ነው የሚሆነው። እሱንም ወደ ከአንድ ኔጌቲቭ ዋን ያነሰ ወደዚህ የበለጠ ማለት ነው። 150 እዚህ አካባቢ 180 ታን 180 ዜሮ መሰለኝ። ታን 180 180 እዚህ ጋር ማለት ነው። 180 ዜሮ ስለዚህ ዜሮ እዚህ ጋር ይሄ ዜሮ ላይ እዚህ ላይ ይሆናል ማለት ነው። ዜሮ 210 ሩት ስሪ ኦቨር ስሪ ዜሮ ፖይንት ሰምቲንግ ነው። እሱንም እዚህ ጋር ዜሮ ፖይንት 210 ዜሮ ፖይንት ከግማሽ ያነሰ 225 እኔ 225 አንድ ነው። ስለዚህ ዋን 225 ዋን እዚህ ላይ ማለት ነው። ዋን 240 ሩስሪ ማለት ዋን ፖይንት ሰምቲንግ ነው። ስለዚህ አንድ ነጥብ ምናምን እዚህ አካባቢ። ስለዚህ እንደምታዩ ነው አይደለ? ይህ ግራፍ አያችሁት? ይሄን አይነካም፣ ግን እንደዚህ እያለ እንደዚህ እያለ እንደዚህ እያለ ይሄንንም ሳይነካ እንዲጠቀምናል። በዚህ ጋር ብንሰራ እንደዚሁ አይነት መልክ ያለው ግራፍ ነው የምናገኘው። ስለዚህ ግራፉን በዚህ መልኩ መስራት ትችላላችሁ። ወደሚቀጥለው ጥያቄ ወደ አስረኛ ጥያቄ ነው የምንሄደው። ወደኋላ እንትን እንዳንል ፈጠን ፈጠን እያል እንሰራለን። የከበዳችሁ ነገር ካለ ኮሜንት ላይ ጻፉልኝ። ከዚህ በፊትም ፓርት ዋን ላይ የዘለልኳቸው ጥያቄዎች አሉ። እነሱ ከከበዷችሁ ኮሜንት ላይ የከበዳችሁን ቁጥር እና ፊደል ጠቅሳችሁ ላኩልኝ። ሰርቼ በዚህ ቴሌግራም እልክላችኋለሁ። ጆይን አድርጉ። ወደ አስረኛ ጥያቄ ፋይንድ ዘ ቫሉ ኦፍ ኢች ኦፍ ዘ ፎሎዊንግ ነው። እነዚህን ቫሉ ፈልግ ነው የሚለው። በቀላሉ ማግኘት እንችላለን። ስለዚህ ይሄንን ለመስራት ምን ያስፈልገናል? ስንተኛ ኳድራንት ላይ ነው የሚለው፣ እንደገና ሪፈረንስ አንግሉ ምንድን ነው? ሪፈረንስ አንግሉ ከዘጠና በታች ነው የምናደርገው። ከዘጠና በታች ያሉትን አብዛኞቹ ስፔሻል አንግል እንዲሁም ኳድራንታል አንግሉ ስላሉ በቀላሉ መስራት እንችላለን። መጀመሪያ ግን ይሄ ኤክስ ዋይ ዳይሬክሽን ነው። ይሄ አንደኛው ኳድራንት ነው ብለናል ከዚህ በፊት፣ ሁለተኛው፣ ሶስተኛው፣ አራተኛው። ከዛ ሳይን ኔጌቲቭ 120 ነው የተባለው። የዚህን ሪፈረንስ አንግል እናገኛለን ማለት ነው። መጀመሪያ የዚህ ሪፈረንስ 120 ስንተኛው ኳድራንት ላይ እንደሚውል እናያለን። መጀመሪያ ስንተኛው ኳድራንት ላይ እንደሚውል እናያለን። ኔጌቲቭ ስለሆነ ክሎክዋይስ ነው የምንሄደው። እዚህ ድረስ 90 ነው ብለናል። ስንት ቀረን? 220 ወደዚህ ስንት መሄድ አለብን? 60 መሄድ አለብን አይደለ?
ምክንያቱም 60 ሳይሆን 30 መሄድ አለብን። ምክንያቱም እዚህ ድረስ 90 ነው። ስንት ይቀረናል? ከ120 ላይ 90 መቀነስ ነው። ከ0 ላይ 0 0 ነው። ከ12 ላይ 9 3። ስለዚህ 30 ወደዚህ መምጣት አለብን ማለት ነው። 30 ስለዚህ እዚህ አካባቢ ላይ ይሆናል። ስለዚህ ይሄ ምናችን ነው? ተርሚናላችን ነው። ስለዚህ ሪፈረንስ አንግሉን ለማግኘት ምን ብለናል? ከኤክስ አክሲስ ወደ ተርሚናላችን እንመጣለን። ወደ ተርሚናላችን ከኤክስ አክሲስ እንዲህ ስንመጣ እዚህ ጋር እናገኛለን። ከዚህ እስከዚህ ስንት ነው? ይሄ ሙሉ 90 ነው ብለናል። ይሄ ማለት ነው ሙሉ 90 ነው። ግን ከዚህ ስንት ወሰንበት? ኔጌቲቭ 120 ስንመጣ 30 ወስደን ነው። እዚህ ጋር ስንት ይቀራል ማለት ነው? 60 ማለት ነው። ዜን የ60 ዲግሪ ሳይን እናውቃለን። የ60 ዲግሪ ሳይን ስንት እንደሆነ እናውቃለን። ስንት ነው ሳይኖ? ሳይን ኔጌቲቭ 120 ከማጋ እኩል ነው ማለት ነው። ከሪፈረንስ አንግሉ ከሳይን 120 ጋር ከ60 ጋር ከሳይን 60 ጋር እኩል ነው። ይሄ ዋናው ነገር ደግሞ ሁለተኛ ማወቅ ያለባችሁ 120 ዲግሪ ስንተኛው ኳድራንት ላይ ነው ያለው? ኔጌቲቭ 120 ሶስተኛው ላይ። ሶስተኛው ላይ ሳይን ኔጌቲቭ ነው። ስለዚህ እዚህ ጋር ኔጌቲቭ እናደርጋለን ማለት ነው። ከዛ በኋላ ይሄ ኔጌቲቭ 120 ከ60 ጋር እኩል ነው፣ ከሳይን 60 ጋር። ስለዚህ ኔጌቲቭ ሳይን 60 ስንት ነው? ሩት 3 ሩት 3 ኦቨር 2 ነው። ስለዚህ ኔጌቲቭ ሩት 3 ኦቨር 2 ይሆናል ማለት ነው። ስለዚህ በሪፈረንስ አንግል ተጠቅመን እንደዚህ በቀላሉ መስራት እንችላለን ማለት ነው። ቢ ላይ ኮዝ 600 ነው የተሰጠን። ይሄ ስንት ዙር መዞር አለብን ነው? አንድ ዙር ቢያንስ መዞር አለብን። ይሄ እዚህ ድረስ ስንት ነው? 360 ስንት ቀረን? 600 ሲቀነስ 360 እናደርጋለን። የቀረንን ለማወቅ ይሄ 0 ከ10 ላይ 6 4 ነው። ከአምስት ላይ 3 2 240 ይቀረናል። ስለዚህ 240 እዚህ ድረስ 180 ነው ብለናል። ስለዚህ ስንት ቀረን ማለት ነው? ወደዚህ ወደ 240 ለመድረስ ስንት ይቀረናል? 20 60 ይቀራል። ስለዚህ 60 ወደዚህ እንመጣለን ማለት ነው። ስለዚህ ተርሚናላችን ስንተኛው ላይ ሆነ? ሶስተኛው ኳድራንት ላይ ማለት ነው። ስለዚህ ይሄ ነው ማለት ነው። አሁን ተርሚናላችን ይሄ ነው። ሁሌም ከኤክስ ሪፈረንስ አንግሉን ለማግኘት ከስንት ነው የምንመጣው? ከኤክስ አክሲስ ወደ ተርሚናላችን እንመጣለን። ተርሚናላችን እዚህ ጋር ነው። ስለዚህ ከኤክስ አክሲስ ወደ ተርሚናሉ ስንመጣ ስንት ነው ያለው? ይሄንን ከዚህ ጋር እዚህ ጋር ስንት ነው ያለው? 60 ነው አይደል? 60 ዲግሪ። ስለዚህ ኮዝ ነው የተጠየቀው። ኮዝ 600 ዲግሪ ከማጋ እኩል ነው ማለት ነው። ከኮዝ 60 ጋር እኩል ነው ከሪፈረንስ አንግሉ ጋር ማለት ነው። ነገር ግን ዋናው የምንለየው ከስልሳ በምንድን ነው? ይህ 600 ዲግሪ ስንተኛው ኳድራንት ላይ ነው ያለው? ሶስተኛው ላይ። ሶስተኛው ላይ ኮዝ ምንድን ነው? ኔጌቲቭ። ስለዚህ እዚች ጋር ብቻ ኔጌቲቭ ማስገባት ነው ማለት ነው። ስለዚህ ኔጌቲቭ ኢንቱ ኮዝ 360 ስንት ነው? ዋን ኦቨር ቱ ነው አይደለ? ስለዚህ በኔጌቲቭ ስናባዘው ኔጌቲቭ አንድ ሁለተኛ ይሆናል ማለት ነው። ስለዚህ ኮዝ 600 ስንት ነው ማለት ነው? ኔጌቲቭ አንድ ሁለተኛ ይሆናል ማለት ነው። ወደ ሲ ላይ እናልፋለን። ሲ ላይ ወደ ተሰጠን ጥያቄ እናልፋለን። ሲ ላይ የተሰጠን ምንድን ነው? ታን 300 ነው የተሰጠን። ኔጌቲቭ 300 ኔጌቲቭ ከሆነ ክሎክዋይስ ነው የምንዞረው ብለናል። ስለዚህ ወደዚህ እንመጣለን ማለት ነው። እዚህ ድረስ ኔጌቲቭ 267 ነው። ስንት ቀረ? ለ300 30 ይቀራል። ስለዚህ 30 ወደዚህ እንመጣለን ማለት ነው። ስለዚህ ይህ 300 ዲግሪ ጂ አንድ ኔጌቲቭ 300 ዲግሪ አንደኛው ኳድራንት ላይ ነው። ስለዚህ አንደኛው ኳድራንት ላይ ደግሞ ሁሉም ፖዘቲቭ ነው ብለን ስለዚህ ሪፈረንስ አንግሉን እንፈልግ። ከዛ ቀጥለ እዚህ ጋር 30 ወሰደን ማለት ነው። ይህ ሙሉ 90 ነው ነበር የተባ 90 ነው አንዱ ኳድራንት ሙሉ። ስለዚህ 300 እንዲሆን ከዚህ ጋር 30 ወስደናል። ይሄ ሪፈረንስ አንግል ሁሌ ከኤክስ አክሲስ ነው የምንመጣው ብለናል። ከኤክስ አክሲስ ወደ ተርሚናሉ ስንመጣ ይሄ እዚህ ጋር እናገኛለን። ከዚህ ጋር እስከዚህ ጋር ስንት ይሆናል ማለት ነው? 60 ይሆናል ማለት ነው። 60 ዲግሪ ይሆናል ማለት ነው። ስለዚህ የ300 የኔጌቲቭ 300 ዲግሪ ሪፈረንስ አንግሉ 60 ነው ማለት ነው። ስለዚህ ምን እንላለን? ታን ኔጌቲቭ 300 ከማጋ እኩል ነው ማለት ነው። ከታን 60 ዲግሪ ጋር እኩል ነው ማለት ነው። ነገር ግን ኔጌቲቭ ነው ፖዘቲቭ ነው የሚለውን ለማወቅ ደግሞ ይሄ ኔጌቲቭ 300 ዲግሪ ስንተኛው ኳድራንት ላይ ዋለ? ሁለተኛው ላይ ደግሞ ታን ምንድን ነው? ፖዘቲቭ ነው ወይ? ሁሉም ፈርስት ኳድራንት ላይ ሁሉም ፖዘቲቭ ነው። ስለዚህ ፖዘቲቭ እንደሆነ ይሆናል ማለት ነው።
ታን 60 ማለት ስንት ነው? ሩት 3 ነው። ስለዚህ ኔጌቲቭ አናደርገው፣ ምክንያቱም ፈርስት ኳድራንት ላይ ሁሉ ትሪግኖሜትሪክ ፋንክሽኑ ፖዘቲቭ ናቸው። ስለዚህ ፖዘቲቭ 3 ይሆናል ማለት ነው፣ ሩት 3 ይሆናል ማለት ነው። ወደ ዲ እናልፋለን። ዲ ላይ የተጠየቅነው ደግሞ ኮሴክ 990 ይሄ የት ያርፋል የሚለው ሃይላይት እንዲሁ አንድ ዙር ስንዶር 360 ነው። ሁለተኛ ዙር ስንመጣ ስንት ነው? 720። ስለዚህ ይሄኛው 990 990 ዜን 360 እንቀንሳለን። እዚህ ላይ 990 ላይ ለመድረስ የቀረን ለማወቅ ከዜሮ ላይ ዜሮ ዜሮ ነው፣ ከዘጠኝ ላይ ስድስት ሶስት ነው፣ ከዘጠኝ ላይ ሶስት 720 ይቅርታ የምንቀንሰው ምክንያቱም ሁለት ዙር ነው የመጣ ነው። ሁለት ዙር ስለመጣን 720 ነው የምንቀንሰው፣ 7 ከ20 ነው የምንቀንሰው። ስለዚህ ከዜሮ ላይ ዜሮ ዜሮ ነው፣ ከዘጠኝ ላይ ሁለት ሰባት ሰባት ነው፣ ከዘጠኝ ላይ ሰባት ሁለት 207 207 ስንተኛው የት ነው የሚውለው የሚለውን አሁን ዞረን ማየት ነው። ስለዚህ 207 ነው የምንፈልገው ማለት ነው። 207 በዚህ ጋር መጥቶ እዚህ ጋር መጥቶ እዚህ ጋር ነው የሚውለው ማለት ነው። ስለዚህ ማንም ኮሴክ ኮሴክ ማለት የምን ግልባጭ ነው ብለናል? ይሄ ሳይን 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 207 ስንት ነው? ሳይን 207 ስንት ነው? አሁን ሪፈረንስ አንግሉ 270 ነው ማለት ነው። 200 ሳይን 270 ደግሞ ኔጌቲቭ 1 ኔጌቲቭ 1 ኮሴክ ማለት ኮሴክ 270 ወይ ደግሞ 990 ማለት ነው። እኩል ስለሆኑ ሪፈረንስ አንግላቸው ጋር እኩል ስለሆኑ 270 እኩል ይሆናል ዋን ኦቨር ሳይን 270 ይሆናል ማለት ነው። ይህ ማለት ምንድን ነው? ዋን ኦቨር ኔጌቲቭ ዋን ነው። ዋን ኦቨር ኔጌቲቭ ዋን ማለት ኔጌቲቭ ዋን ማለት ነው። ስለዚህ ይሄ ኔጌቲቭ ዋን ይሆናል ማለት ነው። ወደ ኢ ላይ ወደ ተሰጠን ጥያቄ እንሄዳለን። ኢ ላይ የተሰጠን ጥያቄ 450 ነው። አንዱ ዙር ስንት ነው ብለን 360 ነው። ስለዚህ ለ450 ስንት እንደሚቀረን እናውቃለን ማለት ስንት ነው የሚቀረን መቀነስ እንችላለን። 450 ሲቀነስ 360 እናደርጋለን። ከዜሮ ላይ ዜሮ ዜሮ፣ ከ15 ላይ 9፣ ከ15 ላይ 6 9፣ ስለዚህ 90 ማለት ነው። ከዚህ ወደ 90 እንሄዳለን። 90 ዲግሪ እዚህ ጋር ይሆናል ማለት ነው። ሴክ ማለት ምን ማለት ነው ብለናል? ሴክ ቴታ ኢዝ ኢኳል ቱ ዋን ኦቨር ኮዝ ነው ያለው አይደለ? ኮዝ ነው። ስለዚህ ኮዝ 90 እዚህ ጋር ስንት ነው? ኮዝ 90 ወይ ደግሞ ይሄ ማለት ከሪፈረንስ አንግሉ ጋር እኩል ነው። ኮዝ ወይ ደግሞ ኮዝ 450 እንፈልጋለን ማለት 450 ማለት ኮዝ 90 ጋራ እኩል ነው። ኮዝ 90 ማለት ደግሞ ዜሮ። ስለዚህ ሴክ ምን ይሆናል ማለት ነው? ሴክ 90 ዲግሪ ማለት ነው፣ አሁን ሪፈረንስ አንግል። ስለዚህ 90 ዲግሪ እኩል ይሆናል ዋን ኦቨር ሴክ ኮዝ 90። ኮዝ 90 ዜሮ ነው። ዋን ኦቨር 90 ማለት አንዲፋይንድ ይሆናል ማለት ነው። ስለዚህ አንዲፋይንድ ብለን እንመልሳለን ማለት ነው። ስለዚህ አንዲፋይንድ ነው ማለት ነው መልሳችን የሚሆነው። ወደ ኤፍ እንሄዳለን። ኤፍ ላይ የተሰጠ ነው ኔጌቲቭ 420 ነው። ይሄ ማለት አንድ ዙር ዞሩ ስንት ይቀርባል ማለት ነው? ኔጌቲቭ 420 ነው። ክሎክዋይስ ዳይሬክሽን እዚህ ድረስ 360 ነው አይደለ? ስለዚህ 420 ላይ 360 እንቀንሳለን ማለት ነው። ዜን ከዜሮ ላይ ዜሮ ዜሮ ነው፣ ከ12 ላይ ስድስት ስድስት ነው፣ ከዚህ ጋር 60። ስለዚህ 60 ነው ወደ እዚህ የምንገባው ማለት ነው። 60 እዚህ ጋር ይሆናል ማለት ነው። እዚህ ጋር ይሆናል 60። የዚህ ሪፈረንስ አንግሉ ከኤክስ አክሲስ ወደ ተርሚናሉ ስንመጣ እዚህ ጋር 60 ነው ማለት ነው። 60 ዜን 60 ስንተኛው ኳድራንት ላይ ነው? አራተኛው ኳድራንት ላይ ታን ምንድነው? ኔጌቲቭ ነው። ስለዚህ ኮትም ኔጌቲቭ ነው ማለት ነው። ታን 60 ስንት ነው ብለን አልቀድም? ሩት 3 ነው ሩስሪ ነው። ነገር ግን አራተኛው ኳድራንት ላይ ኮት ኔጌቲቭ ስለሚሆን ኔጌቲቭ እናደርጋለን ማለት ነው። ስለዚህ ኔጌቲቭ ሩት ስሪ ይሆናል ማለት ነው። ሶሪ እዚህ ጋር ይሄ ታኑ ማለት ነው። ታኑ ሩት ስሪ ይሆን ኔጌቲቭ ሩት ስሪ ይሆን። ኮት ማለት ደግሞ ምን ማለት ነው? ኮት ኢዝ ኢኳል ቱ ዋን ኦቨር ታን ነው ማለት ነው። ስለዚህ ታኑ ስንት መጥቶልናል? ዋን ኦቨር ሩት ስሪ መጥቶልናል። ስለዚህ ዋን ኦቨር ኔጌቲቭ ዋን ኦቨር ሩት ስሪ ይሆናል። ይህን ራሽናላይዝ ዘዶኑ ሚኒተር ማድረግ ከፈለግኩኝ ኔጌቲቭ ሩት ስሪ ኦቨር ስሪ ይሆናል ማለት ነው። በዚህ መልኩ ማስረት ትችላላችሁ። ወደ 11ኛ ጥያቄ እንሄዳለን።
ስለዚህ ይህችን ግራፍ ተጠቅመን የተወሰነ በዲቴይል እናያለን ማለት ነው። ምንድን ነው ኤ ላይ የተሰጠን ምንድን ነው የሚለው ለ11ኛ ጥያቄ ይህችን ኤክስ ዋይ ፕሌን ወይ ደግሞ ኤክስ ዋይ ኮኦርዲኔት መጠቀም ብንጠቀም የተሻለ ነው ማለት ነው። ምክንያቱም እዚህ ጋር ምንድን ነው የኤክስ እና የዋይ ቫሊዩን የተሰጠን ማለት ነው። ለምሳሌ ኤ ላይ አንድና አምስትና 12ን የተሰጠን አምስትና 12 እዚህ ላይ በአምስት ልዩነት አድርጌ ነው ያረኩላችሁ። ምናልባት የተጠጋጋ ሊሆን ይችላል፣ ነገር ግን ለማሳየት ያህል ነው እንጂ ፐርፌክት ሊሆን ይችላል ማለት ነው ግራፉ። ስለዚህ አምስትና 12 አምስት የጋ ነው እዚህ ጋ ነው የኤክስ አምስት እዚህ ጋ 12 ደግሞ የጋ ነው የሚሆነው 15ና አምስት መሀላል እዚች ጋ ሶሪ። ስለዚህ በእነዚህ ተጠቅመን መስራት እንችላለን። እንደዚህ እናድርጋቸው። እዚህ ጋ አምስት አስር እና አምስት ተቀያይሮብኝ ነበር፣ አሁን አስታኪ የለውም። አምስትና 12 አምስትና 12 ማለት 12 የምትገኘው 15ና እዚህ 10 መሀል ስለሆነ እዚህ አካባቢ ላይ ማለት ነው። እዚህ አካባቢ ላይ እቺ ፖይንት ፒ የምትባለው አለች። ፒ ስንት ነች? እዚህ ጋር አምስትና 12 ማለት ነው። እንደዚህ አድርገን እናስቀምጥ። ዜን ይሄ ማለት 12 ለምሳሌ እዚህ አካባቢ ብትሆን የሚገናኙበት ቦታ ይቺ ነች ማለት ነው። ዜን ምንድን ነው ያለ ቫሉ ሲክስ ትሪግኖሜትሪክ ፋንክሽን ስድስቱንም ስሩ ኢን ስታንዳርድ ፖዚሽን። ስታንዳርድ ፖዚሽን ማለት ምንድን ነው? ኢኒሻል ፖይንቱ ከዚህ 0 0 ነው ማለት ነው። ኢኒሻል ፖይንቱ 0 0 ተርሚናሉ ደግሞ ከዚህ እንዲህ ስንመጣ ማለት ነው። ስለዚህ እንዲህ ይሆናል ማለት ነው። ይሄ እዚህ ጋ ነች ፖይንት፣ ተርሚናሏ እዚህ ጋ ነች ማለት ተርሚናል ሳይዱ ይቺ ነች ማለት ነው። መነሻው ሁሌም ከኦሪጂን ስለሆነ ማለት ነው። ዜን ይቺ ነች ማለት ነው። ቴታውን ይቺ ነች ማለት ነው። እንደዚህ ይሆናል። ዜን ከዚህ ጋር እስከዚህ ጋር ስንት ነው አለን? ከዚህ ጋር እስከዚህ ጋር 12 ነው ብለናል። ስለዚህ ይሄና ይሄ ፓራላል ስለሆነ ይሄም 12 ይሆናል። ዜን ከዚህ ጋር እስከዚህ እስከ 5 ድረስ 5 ነው ማለት ነው። 5 ስለዚህ ይሄ ስንት ሃይፖተነሱን ማግኘት እንችላለን? ሃይፖተነስ ለማግኘት ምንድን ነው የምናደርገው? ይሄ አር ብንለው አር ስኩዌር ኢዝ ኢኳል ቱ ኤክስ ስኩዌር የኤክስ ዲስታንስ ስኩዌር ፕላስ ዋይ ስኩዌር ነው አለ የሚሆነው። ዜን ኤክስ ስንት ነች ነው ያለው? አምስት አምስት ስኩዌር ሲሆን 25 ነው። ዋይ ደግሞ 12 ነው። 12 ስኩዌር ሲሆን 144 144 እና 25 ስንደምረው ስንት ነው? 169 አይደለ? 169 አር ስኩዌር ኢኳል ቱ 169። ስለዚህ አር ስንት ይሆናል ማለት ነው? 169 ከስኩዌር ሲወጣ 13 ማለት። ስለዚህ አራችን ወይ ደግሞ ሃይፖቴነሱ 13 ይሆናል ማለት ነው። 13 ነው ማለት ነው። ስለዚህ ሃይፖቴነሳችን ወይ ደግሞ አር ያልናት አሁን ማለት ነው፣ ይቅርታ እንደዚህ እንደዚህ እንደሆነች ነው የምትቀጥለው። ስለዚህ ይሄ 13 ነው ማለት ነው፣ አራችን 13። ስለዚህ አሁን ሁሉንም መስራት እንችላለን። ሳይን ለምሳሌ የመጀመሪያው ሳይን ነው። ሳይን ቴታ ሳይን ስንት ነው ማለት ቴታ እንቻው ሳይን ቴታ ኢዝ ኢኳል ቱ ምንድነው? ሳይን እቺ ቴታ ለዚች ለቴታ ኦፖዚት ሳይድ የሆኑ ለዚህ ለቴታ ኦፖዚት ሳይድ የሆኑ 12 ነው አይደለ? ስለዚህ 12 ኦቨር ሃይፖቴነስ ማለት ነው። ኦፖዚት ኦቨር ሃይፖቴነስ ሃይፖቴነሱ ስንት ነው ያለው? 13። ስለዚህ 12 13ኛው ነው። ታን ኮዝ ቴታ ለዚህ ለቴታ አድጀሰንት የሆኑ ሳይዴቱ ነው ይሄ ነው አይደለ? አምስት ማለት ነው። ስለዚህ አድጀሰንት ኦቨር ሃይፖቴነስ ሃይፖቴነሱ 13 ነው። ታንቴታስ ታንቴታ ደግሞ ምን ብለናል? ኦፖዚት ኦቨር ታንቴታ ኦፖዚት ኦቨር ሃይፖቴነስ ነው። ለዚህ ለቴታ ኦፖዚት ማን ነው? 12 12 ኦቨር አድጀሰንቱ 5 ነው። 12 አምስተኛው ነው። ዜን የነዚህን ሪቨርስ ደግሞ እንፈልጋለን። ኮሴክ የሳይን ሪቨርስ ምንድን ነው? ኮሴክ። ስለዚህ ኮሴክ ኦፍ ኮሴክ ቴታ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ሳይንን ስንገለብጠው ሪቨርስ እናደርገው 13 12ኛ ይሆናል ማለት ነው። 13 12ኛ ይሆናል። ሴክ ደግሞ የኮዝ ምንድነው? ሪቨርስን ወይ ደግሞ ሬሲፕሮካል ማለት ነው። ይሄ 13 አምስተኛ ይሆናል ማለት ነው። ስለዚህ 13 አምስተኛ ይሆናል ማለት ነው። ኮቴታ ደግሞ የታን ሪቨርስ ነው። ታን 12 አምስተኛ ነው። ሪቨርስ ስናደርገው 12 5 12ኛ ይሆናል ማለት ነው። ስለዚህ ለኤ ስድስቱንም እንደዚህ መስራት
እንችላለን ማለት ነው። ወደ የሚቀጥለው እናልፋለን፣ ወደ ቢ እናልፋለን ማለት ነው። ቢ ኔጌቲቭ 7 እንደ 24 ኔጌቲቭ 7 ያው ኔጌቲቭ 5 እና እዚህ ጋር ነው የሚገኘው እዚህ አካባቢ ኔጌቲቭ 7 እና 24 24 ደግሞ እዚህ ኦልሞስት ወደ 25 ተጠግቶ ነው የሚገኘው። ስለዚህ ኔጌቲቭ 7 እዚህ ሴንተር ላይ ቢሆን ኔጌቲቭ 10 ኔጌቲቭ 10 እና ኔጌቲቭ 5 መሀል ነው የሚሆነው። ስለዚህ እዚህ ጋር ይሆናል ማለት ነው። ስለዚህ ቺ ፖይንት ነው የተሰጠችን ማለት ነው። ልክ እንደ ቅድሙ እነዚህ የሚገናኙበትን እንደዚህ እናሰምራለን ማለት ነው። እቺ ፖይንት ስንት ነው ያሉ? ኔጌቲቭ 7 እና 24 ማለት ነው። እንደዚህ ነው። ከዚህ ጋር እስከዚህ ጋር የዋይ ቫሊዩ ስንት ነው? ቁመቱ 24 ነው ያሉ። ስለዚህ እቺ 24 ነች ማለት ነው። የኤክስ ቫሊዩ ደግሞ ከዚህ ጋር እስከዚህ ጋር ስንት አለን? 7። ስለዚህ 7 ነው ማለት ነው። እቺ ኤክስ ቫሊዩ 7 ኔጌቲቭ 7 ነች ማለት ነው። ዜን አሁን ስታንዳርድ ፖዚሽን ላይ ነው የተባለው። ስታንዳርድ ቴታ ስታንዳርድ ፖዚሽን ቴታ ስታንዳርድ ፖዚሽን ተርሚናሉ ደግሞ ኔጌቲቭ 7 እና 24 ላይ። ስለዚህ ከዚህ ጋር ተነስተን ከስታንዳርድ ፖዚሽን ተነስተን ወይ ደግሞ ከኦሪጂን ተነስተን እስከ ተርሚናሉ እንሄዳለን። ስለዚህ የተጠየቅነው አንግል ይቺን ነው ማለት ነው። ይቺን ነው ማለት ነው። ይሄ 90 ዲግሪ ነው። 90 ዲግሪ ከሆነ ደግሞ በፓይታጎረስ ቴረን ተጠቅመን መስራት እንችላለን። ይህንን ራዴ ወይ ሃይፖተነሱን አር ብንለው አር እናገኛለን ማለት ነው። አር ስኩዌር ኢዝ ኢኳል ቱ ምንድን ነው ያሉ? አር ስኩዌር ኢዝ ኢኳል ቱ ኤክስ ስኩዌር ፕላስ ዋይ ስኩዌር ነው የሚሆነው ብለናል። ዜን ኤክስ ስንት ነው? ከዚህ ጋር እስከዚህ ጋር ያለው ዲስታንስ ኔጌቲቭ 7 ብለናል። ኔጌቲቭ 7 ስኩዌር ሲሆን 49 ነው። 49 ሲደመር ዋይ ደግሞ 24 ነው። 24 ስኩዌር ሲሆን ስንት ይሆናል? እናባዛ 24 ስኩዌር ሲሆን 576 ነው። 576 76 ይቅርታ 76 ይህን ስንደምረው ስንት ይመጣል? 625 ነው የሚመጣው። 625 ከስኩዌር ሲወጣ አር ስንት ይሆናል ማለት ነው? 25 ነው። ስለዚህ አር 25 ነው ማለት ወይ ደግሞ ሃይፖትነሳችን 25 ነው። አሁንም ይሄን ካገኘ ሃይፖትነሱን ካገኘ ሳይን ኮሳይን እንዲሁም ሌሎቹን ስድስቱን መስራት አያቅተንም ማለት ነው። ስለዚህ ሳይን ቴታውም ይሆናል ማለት ነው። ኦፖዚት ኦቨር ሃይፖትነስ ነው ለዚች አንግል ኦፖዚት የሆነ አሁን ማለት ነው 24 ነው። ስለዚህ 24 ኦቨር ሃይፖተነስ ሃይፖተነሳችን ስንት ነው? 25። ስለዚህ 24 25ኛው ነው። ኮስቴታስ ኮስቴታ ደግሞ አድጀሰንት ኦቨር ሃይፖተነስ ነው ያለው። ለዚች ለቴታ አድጀሰንት የሆነው ማለት ነው ይሄ ነው። ከዚህ ጋር እስከዚህ ጋር ያለው ኔጌቲቭ 7 ማለት ነው። ኔጌቲቭ 7 ኦቨር ሃይፖተነስ 25 ማለት ነው። ታንቴታ ታንቴታ ደግሞ ታንቴታ ኦፖዚት ኦቨር አድጀሰንት ነው አለ ያለ። ስለዚህ ለዚች ለአንግል ኦፖዚቱ ማን ነው? 24 ነው። 24 ኦቨር አድጀሰንቱ ደግሞ ስንት ነው? ኔጌቲቭ 7 ኦቨር ኔጌቲቭ 7 ወይ ደግሞ ኔጌቲቭ 24 ኦቨር 7ኛ ይሆናል ማለት ነው። ታንቴታው እንደዚህ ይሆናል ማለት ነው። ከዛም በኋላ ሪስፕሮካሎቹን እንሰራለን። የሳይን ሪስፕሮካል ኮሴክ ነው አይደለ? ኮሴኩ ስንት ይሆናል ማለት ነው? ኮሴክ ስንት ይሆናል? ኮሴክ ቴታ ኢዝ ኢኳል ቱ የሳይን ግልባጭ ነው። ስለዚህ 25 24ኛ ይሆናል ማለት ነው። 25 24ኛ ኮዙ የኮዝ ሪስፕሮካል ደግሞ ሴክ ነው። ሴክ ቴታ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ኔጌቲቭ 25 ኔጌቲቭ 25 ኦቨር 7 ይሆናል ማለት ነው። የታን ሪስፕሮካል ደግሞ ኮት ነው። የኮቱ ስንት ይሆናል ማለት ነው? ኮት ስንት ሆነ የዚህ ሪስፕሮካል? ስለዚህ ኔጌቲቭ 7 ኦቨር 24 እናደርጋለን ማለት ነው። ስለዚህ ቢንም በዚህ መልኩ መስራት ትችላላችሁ። ቀላል ነው ማለት ነው። የሚከብድ በዚህ መልኩ ይሄ በደንብ ተገባችሁ ሁለቱ፣ ሌላው በዚሁ ተመሳሳይ ነው የሚሰራው። ለምሳሌ ሲን ልዝለልና ማን ልስራላችሁ? ዲን ልስራላችሁ። ከዘለልኩት ግን የከበዳችሁ ካለ ምንም ችግር የለ፣ ኮሜንት ላይ ላኩልኝ፣ ሰርቼ በዚህ ቴሌግራም እልክላችኋለሁ ማለት ነው። አሁን ሲን ዘልዬ ዲን ልስራ። ዲም በተመሳሳይ መልኩ ነው የምንሰራው። ኔጌቲቭ 8 እና ኔጌቲቭ 17 ኔጌቲቭ 8 ማለት ለ8 ለ10 እና ኔጌቲቭ 5 እና ኔጌቲቭ 10 መሀል ነው የሚገኘው። ኦልሞስት ወደ 10 ጠጋ ብሎ ማለት ነው። ኔጌቲቭ 17 ደግሞ እዚህ ጋር ማለት ነው የሚገኘው ኔጌቲቭ 15 እና ኔጌቲቭ 20 መሀል። ስለዚህ የጋ ይሆናል እዚህ ጋር እና ቀጥታ መምጣት አለበት እዚህ ጋር እና እዚህ ጋር ይሆናል ማለት ነው። ከዛ ተርሚናላችን እዚህ ጋር ነው የሚለው ማለት ተርሚናሉ ማና ማና ያለ ዲ ኔጌቲቭ 8 እና
ኔጌቲቭ 8 እና ኔጌቲቭ 17 ማለት ነው። ስለዚህ ከዚህ ጋር አንስቶ እስከዚህ ጋር ያለው ዲስታንስ ስንት ነው ማለት ነው? ኔጌቲቭ 17። ከዚህ ጋር አንስቶ እስከዚህ ጋር ያለው ስንት ነው ማለት ነው? ኔጌቲቭ 8 ማለት ነው። ዜን ይቺን ቴታ ነው ማለት ነው። አሁን ይጠይቁ ቴታ እዚህ ጋር ነው የምትገኙ ማለት ነው። ዜን ምን ይሆናል ማለት ነው? ይሄኛው ስንተኛው ኳድራንት ላይ ነው ያለልን? እንደምታዩ ተርሚናሉ ሶስተኛው ኳድራንት ላይ፣ ሶስተኛው ኳድራንት ላይ ማነው ፖዘቲቭ? ታን ቴታ ብቻ ነው ፖዘቲቭ፣ ሌሎቹ ኔጌቲቭ ናቸው ማለት ነው። ስለዚህ ምን ይሆናል ማለት ነው? አሁን እቺ ስንት ነች ብለናል? ኔጌቲቭ 17። እቺኛዋስ ኔጌቲቭ 8 ነች ማለት ነው። አዲስ የሰጡ ዜን ምን እንፈልጋለን ማለት ነው? ይሄን አርን ወይ ደግሞ ሃይፖትነሱ ማግኘት እንችላለን። ምን አድርገን አር ስኩዌር ኢዝ ኢኳል ቱ ኤክስ ስኩዌር ፕላስ ዋይ ስኩዌር ነው የሚሆነው። ዜን ኤክስ ስኩዌር 8 ስኩዌር ሲሆን 64 ነው። 17 ስኩዌር ሲሆን ስንት እንደሚሆን እናባዛው። 17 ሲባዛ 17 ማለት ነው 289 ይሆናል። 289 ይሆናል። ይህንን ስንደምረው ስንት ይሆናል? ሲደመር 64 ስናደርግ 553 ይሆናል። 5 3 53 ይቅርታ 3 53 ይሆናል ማለት ነው። ስለዚህ አር ኢዝ ኢኳል ቱ ስኩዌር ሩት ኦፍ 3 53 ይሆናል። ይሄ ከስኩዌር ሩት ሲወጣ ከወጣ ቼክ ነው። ስለዚህ አር ኢዝ ኢኳል ቱ ስኩዌር ሩት ኦፍ 353 ነው የሚሆነው ማለት ነው። 353 ነው የሚሆነው። ስለዚህ አር 353 ይሆናል። ስለዚህ ሳይን ምን ማለት ነው? ሳይን ቴታ ኢዝ ኢኳል ቱ ምን ብለናል? ኦፖዚት ኦቨር ሃይፖተነስ። ለዚች ለቴታ ኦፖዚት የሆኑ ኔጌቲቭ 17 ነው። ስለዚህ ኔጌቲቭ 17 ኦቨር ሩት ኦፍ 353 ማለት ነው። ኔጌቲቭ ነው የሚሆነው። ለምን? አንደኛ ቁጥሩ ራሱ ኔጌቲቭ ነው። ሁለተኛ ሲቀጥል ደግሞ ሶስተኛ ኳድራንት ላይ ሳይን ኔጌቲቭ ስለሆነ፣ ዜን ኮስቴታው ደግሞ ምን ይሆናል? ኮስቴታ ኢዝ ኢኳል ቱ አድጀሰንት ኦቨር ሃይፖትነስ ነው። ለዚህ አድጀሰንቱ ኔጌቲቭ 8 ነው። ስለዚህ ኔጌቲቭ 8 ኦቨር ሩት 353 ይሆናል ማለት ነው። ኮቴ ታንቴታስ ታንቴታው ደግሞ ምንድን ነው ያለው? ኦፖዚት ኦቨር ሃይፖትነስ ነው ያለው። ኦፖዚት ኦቨር አድጀሰንት። ስለዚህ ኦፖዚቱ ማን? ኔጌቲቭ 17 ነው። ኔጌቲቭ 17 ኦቨር ኔጌቲቭ 8 ማለት ነው። ስለዚህ ኔጌቲቭ በኔጌቲቭ ይመጣል ይጠፋል፣ 17 8ኛ። ለዛ ነው ታን ሶስተኛው ላይ ፖዘቲቭ ነው የምንለው፣ ለዚህ ነው። ስለዚህ ፖዘቲቭ 17 8ኛ የሆነው ለዛ ነው ማለት ነው። ሌሎቹንም በዚሁ መልኩ መስራት ትችላላችሁ። ኮሴክ ለምሳሌ ኔጌቲቭ ምን ይሆናል? ኮሴክ ቴታ ኢዝ ኢኳል ቱ ኔጌቲቭ ሩት 353 ኦቨር 17 ይሆናል። ይህንንም እንደዚህ ብዬ ገለበጣችሁ። ሴኩ ለምሳሌ እዚህ ይሄ ተገልብጦ ነው፣ ኮቱ ደግሞ እንዲህ ተገልብጦ ማለት ነው። ወደ የሚቀጥለው ወደ ኤፍ እንሄዳለን። ኤፍ ላይ ኢንዘለን ማለት ነው። አንዳንድ እየዘለልኩ ነው የምሰራላችሁ፣ በጣም ተመሳሳይ ስለሆነ ማለት ነው። ኤፍ ምንድን ነው የሚለው? አንድ እና ኔጌቲቭ ኤት ዋን እንደ ኔጌቲቭ ኤት ዋን እንደ ኔጌቲቭ ኤት ጋ ነው የሚያርፈው። ዋን ማለት እዚህ ጋር ነው። የኔጌቲቭ ኤት ደግሞ እዚህ አካባቢ ነው ማለት ነው። ይሄ ይሆናል ማለት ነው። ከዛ አንግላችን ከኦሪጂኑ እስከ ተርሚናሉ። ስለዚህ ይቺ ስንት ነች ማለት ነው? አሁን ኔጌቲቭ 8 ማለት ነው። ከዚህ ጋር እስከዚህ ጋር አንድ ማለት ነው። ስለዚህ የቷን የተጠየቅነው? ይሄ 90 ዲግሪ ነው። ይሄ ሃይፖትነስ ይሆናል ማለት ነው። ከዚህ እስከዚህ አንድ ነው ብለናል። ይቺን ቴታ ነው ማለት ነው አሁን የተጠየቅነው። ስለዚህ መጀመሪያ ሃይፖትነሱ እናገኛለን። አር ስኩዌር ኢዝ ኢኳል ቱ ዋን ስኩዌር ፕላስ ኤት ስኩዌር ኔጌቲቭ ኤት ስኩዌር 64 ማለት ነው። ዜን አር ስንት ይሆናል ማለት ነው? ሩት ኦፍ 65 ይሆናል። ይሄ ስለማይወጣ እንደዚሁ እንትዋለን ማለት ነው። ከዛ በኋላ ቀላሉ ይህን ካገኘ የምናደርጋለን፣ ሳይን ቴታ ኢዝ ኢኳል ቱ ኦፖዚት ኦቨር ሃይፖትነሱ። ኦፖዚቱ ስንት ነው አለ? ኔጌቲቭ ኤት። ሃይፖትነሱ አሁን ያገኘነው ሩት 65 ማለት ነው። ዜን ኮስቴታው ደግሞ አድጀሰንት ኦቨር ሃይፖትነስ። ለዚች አንግል ለቴታዋ አድጀሰንት የሆኑ ማን ነው? ዋን ነው። ስለዚህ ዋን ኦቨር ሩት 65 ማለት ነው። ለምንድን ነው ኮዝ ፖዘቲቭ የሆነው? ይቺ ቴታ ስንተኛው ላይ ነው? አራተኛው ላይ። አራተኛው ኳድራንት ላይ ኮዝ ብቻ ነው ፖዘቲቭ ብለናል። ለዛ ነው ፖዘቲቭ የሆነው። ታንቴታው ኔጌቲቭ ነው መሆን ያለበት። ታንቴታ
is equal to opposite over adjacent ነው tan theta opposite over adjacent ነው ስለዚህ እዚ theta negative 8 ነች አይደል opposite negative 8 over 1 ይሆናል ስለዚህ negative 8 ይሆናል ማለት ነው የዚህን ማሆኑ cosec የሳይን opposite ስለሆነ ቀላል ነው ቃል cos theta is equal to ይሄን መገልበጥ ነው ስለዚህ negative root 65 over 8 ይሆናል ማለት ነው ሴኩስ ሴኩም ልክ እንደዚሁ ኮስ ተገልብጦ ማለት ነው ስለዚህ ሩት 65 ይሆናል ማለት ነው ስለዚህ ሴኩ ሩት 65 ይሆናል ፖዘቲቭ ነው የሚሆነው ኮቱ ደግሞ የምን ተቃራኒ ነው ብለህ የምን ሪስፕሮካል ነው ብለህ ኮት ቴታ ታን ደግሞ ኔጌቲቭ 8 ኦቨር 1 ነው ስለዚህ ስንገለብጠው ኮቱ ምን ይሆናል ማለት ነው ኮት ቴታ ኢዝ ኢኳል ቱ 1 ኔጌቲቭ 1 ኦቨር 8 ማድረግ እንችላለን በዚህ መልኩ መስራት እንችላለን። ጂን ዘረን ኢን እንሰራለን፣ ኤች እንሰራለን። ጂን ዘረን ኤች ከዘለልኩት ውስጥ ግን የከበዳችሁ ካለ ኮሜንት ላይ 11ኛ ጂ ከብዱኛል ኢ ከብዱኛል እያላችሁ ላኩልኝ የከበዳችሁ። ነገር ግን ሁሉ ይሄ አሁን እኔ የሰራሁት ከሰራሁት ውስጥ አንዱ ከገባችሁ ሌሎቹ በተመሳሳይ ስለሚሰሩ ምንም የሚከብድ ነገር ይኖረዋል ብዬ አላስብም። እዚህ ላይ ኤች ላይ የተሰጠን ዜሮ እና ዋን ነው። ዜሮ እና ዋን ማለት የኤክስ ቫሊዩ ዜሮ የዋይ ደግሞ ዋን እዚህ ጋር ማለት ነው። ዜሮ እና ዋን እዚህ ጋር። ይሄ ሳይን ምንድን ነው? ሳይን እዚህ ጋር ሳይን ይሄ ማለት ይሄ እንዲህ ይሆናል ማለት ነው። እዚህ ጋር ዜሮ እና ዋን ላይ ማለት ነው። ዜሮ ነው ማለት አይደል? እዚህ ጋር የሚሆነው ይሄ ማለት ምንድነው? ሳይን እዚህ ጋር ሳይኑ ስንት ነው? የዋይ ቫልዩ ማለት ነው። ሳይን ቴታው ስንት ነው ማለት ነው? የዋይ ቫልዩ ዋን ነው። ስለዚህ ዋን ይሆናል። ኮዙስ ኮስ ቴታ ደግሞ የኤክስ ቫልዩ ማለት ነው። የኤክስ ቫልዩ እዚህ ጋር ስንት ነው? ዜሮ ነው። ዜሮ እንላለን። ሌሎቹን እኮ ፖይንታቸውን ስላላወቅን ነው እንደዚህ ማለት ነው። ይኸውን ኦልሞስት የዘጠና ዲግሪን እየሰራ ነው ብለን ማሰብ እንችላለን። ታን ቴታ ኢዝ ኢኳል ቱ ምንድን ነው ያለው? ታን ቴታ ሳይን ኦቨር ኮዝ ነው ያለው። ሳይን ኦቨር ኮዝ እዚህ ጋር ሳይኑ ስንት ነው? አንድ ነው። ዋን ኦቨር ዜሮ ማለት ነው። ዋን ኦቨር ዜሮ ስንት ነው? አንዲፋይንድ ነው እና ቁጥር ለዜሮ ማካፈል ስለማይቻል ስለዚህ አንዲፋይንድ ነው ማለት ነው። ኮሴኩ ደግሞ የኮሴክ ማለት የሳይን ግልባጭ ነው። ስለዚህ ምን ይሆናል? ዋን ይሆናል ማለት ነው። ዋን ኦቨር ዋን። ሴኩ ሴክ ደግሞ የምን ተቃር የምን ሪስፕሮካል ነው? የኮዝ ሪስፕሮካል ነው። ስለዚህ ዋን ኦቨር ዜሮ ነው የምንለው ማለት ነው። ይሄም አንዲፋይንድ ይሆናል ማለት ነው። ምክንያቱም ሴክ ቴታ ማለት ምን ማለት ነው ብለናል? ሴክ ቴታ ኢዝ ኢኳል ቱ ዋን ኦቨር ኮስ ቴታ ብለናል አይደለ? ኮስ ቴታ አሁን ስንት አመጣ ነው? ዜሮ ነው አለ ኮስ። ስለዚህ ዋን ኦቨር ዜሮ ይሆናል። ዋን ኦቨር ዜሮ ቁጥር ለዜሮ ስለማካፈል አንዲፋይንድ ማለት ነው። ይሄ ነው ኮቱስ። ኮቱ ኮት ማለት ደግሞ ምን ማለት ነው ብለናል? ኮት ቴታ ኢዝ ኢኳል ቱ ታንቴታ ምን ብለናል? ታንቴታ ኢዝ ኢኳል ቱ ሳይን ቴታ ኦቨር ኮስቴታ ብለናል። የኮቴታ ማለት ደግሞ የታ ሪስፕሮካል ነው። ይህን ሪስፕሮካል ስናደርገው ኮቴታ ምን ይሆናል ማለት ነው? ኮስቴታ ኦቨር ሳይን ቴታ ይሆናል ማለት ሳይን ቴታ። ስለዚህ ምን ሆነ ማለት ነው? ኮዝ ቴታው አሁን ስንት አመጣ ነው? ዜሮ። ዜሮ ኦቨር ሳይን ቴታ ዋን። ዜሮ ኦቨር ዋን ምን ይሆናል ማለት ነው? ዜሮ ማለት ነው። ስለዚህ ኮት ቴታ ዜሮ ይሆናል ማለት ነው። የኤች በዚህ መልኩ መስራት ትችላላችሁ። ወደሚቀጥለው ጥያቄ እናልፋለን። 12ኛ ጥያቄ ምንድን ነው የሚለው? ሌት ቴታ ቢ አን አንግል ኢን ስታንዳርድ ፖዚሽን ነው። ቴታ አይደንቲፋይ ዘ ኳድራንት ኢን ዊች ቴታ ቢሉም ጊቭን ዘ ፎሎዊንግ ኮንዲሽን። በተሰጠ ኮንዲሽን ላይ ዲፔንድ ይሆናል ስንተኛው ኳድራንት ላይ ነው እነዚህ የሚገኙት የሚለው እናቃለን ማለት ነው። ምንድን ነው የሚለው እዚህ ጋር ኤ ላይ የተሰጠን ምንድን ነው? ሳይን ቴታ ሌዛን ዜሮ የሆነበት ኔጌቲቭ የሆነበት ማለት ነው። ኮስ ቴታ ሌዛን ዜሮ የሆነበት፣ ሁለቱም ሌዛን ዜሮ የሚሆኑት ስንተኛው ኳድራንት ላይ ነው ብለናል። አንደኛው ላይ ሁሉም ግሬተር ዛን ዜሮ ናቸው። ሁለተኛው ላይ ሳይን ብቻ ነጌቲቭ ነው ፖዘቲቭ ነው። ሁለተኛው ላይ ሳይን ብቻ ፖዘቲቭ ነው፣ ሌሎቹ ነጌቲቭ ናቸው ወይ ደግሞ ሌዛን ዜሮ ናቸው። ስለዚህ ይህ አሁን እሱን የማያሟላ። ሶስተኛው ላይ ግን ሳይንም ኮዝም ነጌቲቭ ናቸው። ስለዚህ ይሄ ማለት ምንድን ነው ማለት ነው?
ሳርድ ኳድራንት ላይ ነው የሚገኘው ማለት ነው። ሁለቱም ኔጌቲቭ የሚሆኑበት ሳይንም ኮዝም ሁለቱም ኔጌቲቭ የሚሆኑት ሶስተኛው ኳድራንት ላይ ብቻ ነው። ሌላው ላይ አራተኛው ላይ ብናይ አራተኛው ላይ ኮዝ ኔጌቲቭ ነው፣ ሳይን ግን ኔጌቲቭ ነው ማለት ነው። ስለዚህ ሶስተኛው ኳድራንት ነው ብለን መመለስ እንችላለን። ቢ ላይ የተሰጠን ደግሞ ምንድን ነው? ሳይን ቴታ ግሬተር ዛን ዜሮ፣ ታን ቴታ ግሬተር ዛን ዜሮ። ይሄ ታንም ሳይንም ግሬተር ዛን ዜሮ የሚሆኑበት የትኛው ላይ ነው ማለት ነው? አንደኛው ላይ ሁሉም ፖዘቲቭ ናቸው፣ ሁለተኛው ላይ ሳይን ፖዘቲቭ ነው፣ ሶስተኛው ላይ ሳይን ኔጌቲቭ ነው፣ ታን ደግሞ ፖዘቲቭ ነው፣ አራተኛው ላይ ደግሞ ሳይን ኔጌቲቭ ነው፣ ታንም ኔጌቲቭ ነው። ይሄ ሁለቱም ግሬተር ዘን ዜሮ የሚሆኑት የትኛው ኳድራንት ላይ ነው? ፈርስት ኳድራንት ነው እያለ። ስለዚህ ቢ ፈርስት ኳድራንት ነው ብለን እንደዚህ መመለስ እንችላለን። ሌላው ላይ ሳይንና ታን ፖዘቲቭ የሚሆኑበት ወይ ደግሞ ግሬተር ዘን ዜሮ የሚሆኑበት ሌላ ኳድራንት ላይ የለም ከአንድ ውጭ። ስለዚህ ፈርስት ኳድራንት ነው፣ ቢ ፈርስት ኳድራንት ይሆናል ማለት ነው። ሶስተኛው ሳይን ቴታ ግሬተር ዛን ዜሮ፣ ሴክ ቴታ ሌስ ዛን ዜሮ። ይሄኛው ማለት ሴክ ቴታ ማለት የኮዝ ሪስፕሮካል ነው። ስለዚህ ኮዝ እንደማለት ነው አሁን ይሄ ማለት ነው። ስለዚህ ኮዝ ሌስ ዛን ዜሮ የሚሆኑበት፣ ሳይን ግን ግሬተር ዛን። ስለዚህ እዚህ ጋር ምንድን ነው የምንረዳው? ሳይን ፖዘቲቭ የሆነበት ወይ ደግሞ ግሬተር ዛን ዜሮ የሆነበት፣ ኮዝ ግን ሌስ ዛን ዜሮ የሆነበት ወይ ደግሞ ኔጌቲቭ የሆነበት ማለት ነው። ይሄ ሴክ ማለት ኮዝ ስለሆነ ማለት ነው። ስለዚህ ይሄ ሁለተኛው ኳድራንት ነው ማለት ነው። ሁለተኛው ኳድራንት ላይ ሳይን ምንድን ነው? ኔጌቲቭ ፖዘቲቭ ነው ወይ ሴክ ወይ ደግሞ ኮዝ ኔጌቲቭ ነው ማለት ነው። ስለዚህ ይሄ ሁለተኛው ኳድራንት ብላችሁ መመለስ ትችላላችሁ። ወደ ዲ ላይ ስንሄድ ዲ ላይ ሴክ ቴታ ግሬተር ዛን ዜሮ፣ ኮት ቴታ ደግሞ ሌዛ ዜሮ የሚሆንበት። ይሄ ማለት ምን ማለት ነው? ሴክ ማለት ኮዝ ማለት ነው ወይ ደግሞ የኮዝ ሬሲፕሮካል ማለት ነው። ስለዚህ ሴክ ኮዝ ፖዘቲቭ የሆነበት ቦታ ነው ሴክ ኔጌቲቭ የሚሆኑ። ሴክ ኮዝ ፖዘቲቭ ከሆነ ኮዝ ፖዘቲቭ ከሆነ ወይ ደግሞ ሴክ ፖዘቲቭ ከሆነ ኮዝ ፖዘቲቭ ነው ማለት ነው። ስለዚህ ቫሉዋቸው ኔጌቲቭ እና ፖዘቲቭ የሚሆኑበት የኮዝ እና የሴክ አንድ አይነት ነው ማለት ነው። ስለዚህ እዚህ ጋር ኮዝ ነው ማለት ነው። አሁን የተሰጠ ኮዝ ወይ ደግሞ ሴክ ቴታ ግሬተር ዛን ዜሮ ሆኖ ታን ደግሞ ኔጌቲቭ የሚሆኑበት ስንተኛው ነው? ኮዝ ፖዘቲቭ የሚሆነው አራተኛው ላይ ነው፣ ሌሎቹ ኔጌቲቭ ሆኖ ማለት። ስለዚህ ይሄ አራተኛው ኳድራንት ነው ማለት። ምክንያቱም ኮቴታ ኔጌቲቭ ሆኖ ወይ ደግሞ ሌዛን ዜሮ ሆኖ ኮዝ ግሬተር ዛን ዜሮ የሚሆኑ ሰርድ ፎርዝ ኳድራንት ላይ። ስለዚህ አራተኛው ኳድራንት ነው ብለን በእርግጠኝነት መመለስ እንችላለን ማለት ነው። ስለዚህ ፎርዝ ኳድራንት ኢ ላይ ወደ ኢ ስንሄድ ደግሞ ኮዝ ሌዛን ዜሮ፣ ኮት ደግሞ ግሬተር ዛን ዜሮ ምንም። ኮት ማለት ምንድን ነው? የታን ሪስፕሮካል ነው። ስለዚህ ታን ፖዘቲቭ የሆነበት ቦታ ኮትም ፖዘቲቭ ነው ማለት ነው። ስለዚህ ኮዝ ሌዛን ሆኖ ሌዛን ዜሮ ሆኖ ወይ ደግሞ ኔጌቲቭ ሆኖ ታን ፖዘቲቭ የሚሆንበት ሶስተኛው ኳድራንት ነው። ታን ፖዘቲቭ የሚሆኑ ሌሎቹ ኔጌቲቭ የሚሆኑበት ሶስተኛው ኳድራንት። ስለዚህ ሶስተኛው ኳድራንት ብላችሁ መመለስ ትችላላችሁ ማለት ነው። ወደ ኤፍ ስንሄድ ሴክ ቴታ ሌዛ ዜሮ፣ ኮሴክ ደግሞ ግሬተር ዛን ዜሮ የሚሆንበት። ኮሴክ ማለት የሳይን ማለት ነው፣ ሳይን ማለት ነው። ስለዚህ ሳይን ፖዘቲቭ ከሆነ ኮሴኩም ፖዘቲቭ ነው የሚሆነው። ስለዚህ ኮሴክ ፖዘቲቭ ሆኖ ሴክ ወይ ደግሞ ኮዝ ማለት ነው። ሴክ ማለት የሴክ የኮዝ ሪስፕሮካል ስለሆነ ኮዝ ኔጌቲቭ የሚሆንበት ቦታ ሴክም ኔጌቲቭ። ስለዚህ እዚህ ጋር ሴክ ኔጌቲቭ ሆኖ ሴክ ኔጌቲቭ ሆኖ ኮሴክ ፖዘቲቭ የሚሆነው ፈርስት ሰከንድ ኳድራንት ላይ ነው። ስለዚህ ለኤፍ ሰከንድ ኳድራንት ብለን እንደዚህ መመለስ እንችላለን ማለት ነው። ይህ ቀላል ነው ማለት ነው። በዚህ መልኩ መስራት ትችላላችሁ። 13ኛ ጥያቄ ምንድን ነው የሚለው? ፋይንድ ዘ አኪዩት አንግል ኦፍ ቴታ ነው የሚለው። ይህ ምንድን ነው የሚለው? ሳይን ቴታ ከማጋ እኩል ነው ብለናል። ሳይን ቴታ ኢዝ ኢኳል ቱ ከዋን ኦቨር ኮሴክ ቴታ ጋር እኩል ነው ብለናል። ስለዚህ ሳይን 60 ከማጋ እኩል ነው ማለት ነው። ከዋን ኦቨር ኮሴክ 60 ጋር እኩል ነው ማለት ነው። ይህን ቼክ ማድረግ ከፈለግን ሳይን 60 ማለት ስንት ነው? ሩት
ثري اوفر تو ማለት ነው። ስለዚህ ይሄኛውስ ይሄኛው 1 ኦቨር 1 ኦቨር ኮሴክስ 60 ማለት ደግሞ የሳይን ግልብጭ ማለት ነው። ይሄ ማለት 2 ኦቨር ሩት 3 ማለት ነው። ስለዚህ 2 ኦቨር ሩት 3 ይሆናል ማለት ነው። ይሄንን ግልብጠን ስናባዛው ምንድን ነው የሚሆነው? ሩት 3 ኦቨር 2 ይሆናል ማለት ነው። ስለዚህ ኤታ ስንት መሆን አለበት ማለት ነው? እዚህ ጋር 60 መሆን አለበት ማለት ነው። 60 መሆን አለበት ማለት ነው። ወደ ቢ ላይ እንሄዳለን። ሳይን ቴታ ኢዝ ኢኳል ቱ ኮስ ቴታ የሚሆን መቼ ብቻ ነው እኩል የሚሆኑት? ቴታ ስንት ከሆነ ነው? 45 አይደለ? ምክንያቱም ሁለቱም ሳይን 45ም ኮዝ 45ም ስንት ስንት ናቸው? ሩት ቱ ኦቨር ቱ ሩት ኦቨር ቱ ነው ሁለቱ ማለት ነው። ስለዚህ ስንት ነው ማለት ነው? ሁለቱም እኩል የሚሆኑት 45 ዲግሪ ላይ ማለት ነው። 45 ዲግሪ ላይ ነው። ስለዚህ ቴታ ስለዚህ ሳይን እና ኮዝ እኩል የሚሆኑት ቴታ 45 ዲግሪ ሲሆን ነው። እዚህ ጋር ሳይን 45 እኩል ይሆናል ኮዝ 45 ነው። ኮዝ 45 ነው። ይሄ እንዴት ሆነ? ከዚህ በፊት ምን ብለናል? ኮፋንክሽን የሚባል ነገር አለ። ለምሳሌ ይሄ እዚህ ጋር 45 ቢሆን ሳይን 45 ምን አለ? ለምሳሌ ሳይን 30 እኩል ይሆናል ኮዝ 60 ጋር ማለት ነው። ለምንድን ነው እንደዚህ እኩል የሆኑ? የሁለቱ ድምር 90 ነው አይደለ? ወይ ደግሞ እዚህ ጋር 30 ሳይን 30 ካልን 30 ላይ 90 ላይ 30 ስንቀንስ 60 ነው። ስለዚህ ኮዙ ከማን ጋር እኩል ነው ማለት ነው? ከ90 ላይ ቀንሰን ያገኘን ቫሉ ጋር እኩል ነው ማለት ነው። ስለዚህ ሳይን 45 ከ90 ላይ 45 ስንቀንስ ስንት ነው? 45 ነው። ስለዚህ ኮዝ 45ም አኪዩት አንግል ስለሆኑ ማለት ነው። 45 እና 45 90 ስለሚሆን የሁለቱ ድምር ደግሞ አንድ አንግል ተሰጥቶ ኮፋንክሽኑ ወይ ደግሞ አኪዩት አንግሉ እኩሉ ማለት ነው፣ ወይ ደግሞ ኮምፕሊመንታሪ አንግል የምንለው ማለት ነው። ስለዚህ ሳይን ለምሳሌ ሳይን 20 ኮዝ ስንት ጋር እኩል ነው? ከዘጠና ላይ 20 ነው የምንቀንሰው አይደል? ከዘጠና ላይ 20 70 ነው። ስለዚህ ከሰባ ጋር እኩል ነው። ሳይን 5 ደግሞ ከማ ጋር እኩል ነው? ከኮዝ ከዘጠና ላይ 5 ከ85 ጋር። ስለዚህ ይሄ ማወቅ አለባችሁ ማለት ነው። ከሳይን የተሰጠን ዲግሪ እና ኮዝ ከዘጠና ላይ ቀንሰን የተሰጠን ከዘጠና ዲግሪ ላይ ቀንሰን የምናገኘው ከኮዝ ጋር እኩል ነው ማለት ነው። ስለዚህ ይህንን እንድታውቁ ነው። ለዛ ነው 45 ዲግሪ እኩል የሚሆኑ፣ ምክንያቱም ከዘጠና ላይ 45 ስንቀንሰም ያው 45 ስለሆነ ማለት ነው። ሲ ላይ የተሰጠን ደግሞ ሳይን 70 ኢዝ ኢኳል ቱ ኮስ ዳሽ ነው የተባለው ማለት ነው። ይሄ ማለት ምን ብያቸዋለሁ? ሳይን 70 ዲግሪ ከማን ጋር እኩል የሚሆነው? ከኮዝ ከዘጠና ላይ እዚህ ጋር የተሰጠን ዲግሪ ነው የምንቀንሰው። 70 ዲግሪ ከዘጠና ላይ 70 እንቀንሳለን ማለት ነው። 70 ዲግሪ ስለዚህ ከ20 ዲግሪ ጋር እኩል ነው ማለት ነው። ይህን በሞባይል ሳይን 70 ስንት እንደሚመጣ አይታችሁ ኮዝ 60 እኩል እንደሚመጣ ቼክ ማድረግ ትችላላችሁ ማለት ነው። ስለዚህ ከዘጠና ላይ የቀን ቀንሰን የምናገኘው ሳይን እና ኮዝ እኩል ናቸው ማለት ነው። ስለዚህ ቴታ እዚህ ጋር ስንት ይሆናል ማለት ነው? 20 ዲግሪ ብለን መመለስ እንችላለን ማለት ነው። ዲ ላይ 1 ኢዝ ኢኳል ቱ ሳይን ቴታ ኦቨር ኮስ 80 ዲግሪ ማለት ነው። 80 ዲግሪ ይሄ ማለት ምን ማለት ነው? ዋን የሚመጣው ተመሳሳይ ቁጥር ለተመሳሳይ ሲካፈል ነው አይደል? እዚህ ጋር ለምሳሌ መቶኛ ብንል
መቶ መቶኛ ብንል አንድ ነው፣ ወይ ደግሞ ሁለት ሁለተኛ ብንልም ዋን ነው ማለት ነው። ስለዚህ እንደዛ ሁሉ ሳይን ቴታ እና ኮስ ቴታ እኩል ሲሆኑ ነው ማለት ነው ይቺ ዋን የምትመጣው። ስለዚህ ኮስ ሰማንያ ኮስ ሰማንያ እና ሳይን ስንት ነው እኩል የሚሆኑ? ከዘጠና ላይ ስንት መቀነስ ነው? ከዘጠና ሲቀነስ ሰማንያ ማድረግ ነው አይደለ? ከዘጠና ላይ ሰማንያ ስንቀንስ አስር ነው። ስለዚህ ቴት አስር ሲሆኑ ማለት ስለዚህ ዋን ኢዝ ኢኳል ቱ ሳይን አስር ሳይን ቴን ኢዝ ኢኳል ቱ ኮስ ሰማንያ ጋር እኩል ስለሆነ ለምን እንደዚህ አለን? ሳይን ቴታ ኢዝ ኢኳል ቱ ምን ብለናል? ኮዝ 90 ዲግሪ ማይነስ ቴታ ብለናል ከዚህ በፊት። እንደዚሁም ደግሞ ኮዝ ቴታ ኢዝ ኢኳል ቱም ከማጋ ኩሉ ሳይን 90 ሲቀነስ ቴታ ብለናል ማለት ነው። ስለዚህ በእነዚህ በሁለቱ መሰረት ስለዚህ ይሄ የላይኛውና ይሄ እኩል እንዲሆን ይሄ 80 ከሆነ ከላይ ያለው ሳይኑ 10 ነው ማለት ነው። ስለዚህ ቴታ 10 ነች ማለት ነው። እዚህ ጋር 10 ብለን እዚህ ጋር 10 ብለን መመለስ እንችላለን ማለት ነው። የዲን ጥያቄ ወደ ኢ ላይ ስንሄድ ኢ ላይ የተጠየቅነው ምንድን ነው? ሳይንቴታ ኦቨር ኮስቴታ ሳይንቴታ ኦቨር ኮስቴታ ምንድን ነው? ከዚህ በፊት ያለው ታን ቴታ ነው ያለው ማለት ነው። ታን ቴታ ነው ያለው። ስለዚህ ኮ ፋንክሽን ላይ ምን ብለናል? ታን ቴታ ኢዝ ኢኳል ቱ ምን ብለናል? ኮት 90 ዲግሪ ማይነስ ቴታ ብለናል ማለት ነው። ስለዚህ የታን ቴታ ኮ ፋንክሽን ኮት ራሱ ነው ማለት ነው። ስለዚህ እዚህ ጋር በተሰጠን መሰረት ምን ማድረግ እንችላለን ማለት ነው? ሳይን ቴታ ኦቨር ኮስ ቴታ ማለት ታን ቴታ ነው ብለናል። ታን ቴታ ኢዚ ኢኳል ቱ ምንድን ነው ማለት ነው የሚሆነው? ኮት 90 ዲግሪ ሲቀነስ ቴታ ነው ማለት ነው። ስለዚህ ይህን ከያዝን በኋላ ምን ማድረግ እንችላለን? ይሄ ነው ታን ቴታ ምን ተሰጥቶናል? ታን ቴታ ኢዚ ኢኳል ቱ ምንድን ነው ማለት ነው? 35 ስለዚህ ኮት 35 ይሄ ከዘጠና ላይ ስንት ብንቀንስ ነው 35 ዲግሪ የመጣለን ማለት ነው። ስንት ብንቀንስ ነው? ቴታ ስንት ቢሆን ነው? 55 አይደለ? ስለዚህ ቴታ እዚህ ጋር ምንድን ነው ማለት ነው? ቴታ ኢዝ ኢኳል ቱ 55 ዲግሪ ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። ወደ ኤፍ እንሄዳለን። ኤፍ ላይ ሳይን 70 ኦቨር ኮስ 70 ይሄኛው ማለት ሳይን ሰባ ኦቨር ኮስ ሰባ ማለት ምን ማለት ነው? ታን ሰባ ዲግሪ ማለት ነው። ምክንያቱም ታን ቴታ ኢዝ ኢኳል ቱ ሳይን ቴታ ኦቨር ኮስ ቴታ ስለሆነ። ይሄኛው ኮስ ቴታ ኦቨር ሳይን ቴታ ማለት ደግሞ ምን ማለት ነው? ሲገለበጥ ኮት ነው አይደለ? ይሄ ኮት ቴታ ነው። ኮት ቴታ ነው። ይሄ ሳይን ታን ቴታ ሳይን ኦቨር ኮስ ነው። ደግሞ ኮዝ ኦቨር ሳይን ነው። ስለዚህ እንደዚህ ሆናል። ምን ብለናል? ታንቴታ በኮ ፋንክሽን ታንቴታ ኢዝ ኢኳል ቱ ኮት 90 ዲግሪ ማይነስ ቴታ ይሆናል ማለት ነው። ወይ ደግሞ 70 ዲግሪ ማለት ነው። በአሁኑ ቴታ እንዲናደርጋል ግን ታንቴታ 70 ዲግሪ እኩል ይሆናል። ከማ ጋር እኩል ነው ማለት ከኮት ስንት ጋር እኩል ነው ማለት ነው? 20 ጋር እኩል ነው ማለት ነው። ስለዚህ ሀያ ብለን መመለስ እንችላለን። ስለዚህ ኤፍ ሀያ ነው ማለት ነው። እዚህ ጋር ቴታ ሀያ ነው ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደ አስራ አራተኛ ጥያቄ ነው የምናልፈው። አስራ አራተኛ ጥያቄ ኢፍ ቴታ ኢዝ ኦብቲዩስ እንደ ኮስ ቴታ ኢዝ ኢኳል ቱ ኔጌቲቭ ፎር ኦቨር ፋይቭ ፋይንድ ሳይን ቴታ ታን ቴታ ኮሴክ እንደ ኮት ቴታ ፈልጉን የተባል ነው ማለት ነው። እሺ አስራ አራተኛ ጥያቄ ምንድን ነው የሚለው? ይህ ቴታ ይሄ ኮስቴታ የተሰጥቶናል። ኮስቴታ
is equal to negative 4 over 5 ተሰጥቶናል ማለት ነው። ዜን ምን ብለናል ፓይታጎሪያን ቴረም ላይ ምን ብለናል? ሳይን ስኩዌር ቴታ ፕላስ ኮዝ ስኩዌር ቴታ ኢዝ ኢኳል ቱ ምን ብለናል? ዋን ነው ብለናል። ስለዚህ ሳይን እኔት ኮስ ስለተሰጠን ሳይን ማግኘት እንችላለን ማለት ነው በዚህ ፎርሙላ። ስለዚህ ምን እንላለን? ሳይን ስኩዌር ቴታ ፕላስ ኮዝ ስንት ተሰጥቶናል? ኔጌቲቭ ፎር ኦቨር ፋይቭ ተሰጥቶናል። ዘ ሆል ስኩዌር እናደርገዋለን። ኢዝ ኢኳል ቱ ዋን ይሆናል። ዜን ሳይን ስኩዌር ቴታ የሚለውን ሳይን ቴታ ዘ ሆል ስኩዌር ማድረግ እንችላለን ብለናል ከዚህ በፊት። ኢዝ ኢኳል ቱ ዋን ማይነስ ይሄ አራት ስኩዌር ሲሆን ስንት ነው? 16 አይደል? 16 አምስት ስኩዌር ሲሆን 25 አይደል? ይሄ ምን ይሆናል? ሳይን ስኩዌር ዘ ሆል ስኩዌር ኢዝ ኢኳል ቱ አንድ ላይ 16 25ኛ ስንቀንስ ስንት ነው የሚለው? የጋራ 25 እንወስዳለን። ይህን ይሄ ኦቨር ዋን አለው 25 ለአንድ 25 ነው። 25 ሲባዛ አንድ 25 ሲቀነስ 16 ይሆናል ማለት ነው። ይሄ ደግሞ 9 25ኛ ይሆናል ማለት ነው። ስለዚህ 9 25ኛ ስለዚህ ሳይን ቴታ ኢዝ ኢኳል ቱ ምን ሆነ ማለት ነው? ይሄን ስኩዌርት ውስጥ ሁሉንም እንደዚህ ብናስገባው ምን ይሆናል ማለት ነው? ሳይን ቴታ ኢዝ ኢኳል ቱ ፕላስ ኦር ማይነስ 3 ኦቨር 5 ይሆናል ማለት ነው። እኛ ፖዘቲቭ ነው የምንወስደው፣ ፖዘቲቭ 3 አምስተኛ ይሆናል ማለት ነው። ስለዚህ 3 አምስተኛ ይሆናል ማለት ነው። ስለዚህ ለመልሳችን 3 ሳይን ቴታ ኢዝ ኢኳል ቱ 3 ኦቨር ይሆናል ማለት ነው። ታን ቴታ ደግሞ ስንት እንደሚሆን እንሰራለን ማለት ነው። ሳይን ታን ቴታ ማለት ምን ማለት ነው ብለናል። ታን ቴታ ኢዝ ኢኳል ቱ በኮሸንት አይደንቲቲ መሰረት ሳይን ቴታ ኦቨር ኮስ ቴታ ማለት ነው። ኮስ ቴታ ማለት ነው። ስለዚህ ሳይን ቴታ ስንትን ያገኘ ነው? አሁን ሰርተን ያገኘ ነው 3/5 ሶስት ስሪ ኦቨር ፋይቭ ኦቨር ኮዝ ደግሞ የተሰጠና ለዚህ ጋር ኔጌቲቭ ፎር ኦቨር ፋይቭ ነው። ኔጌቲቭ ፎር ኦቨር ፋይቭ ዜን ይህንን ግልብጣ ማባዛት ነው አደለ? እንደዚህ ሲሰጠን ስለዚህ ምን ይሆናል? ታንቴታ ማለት ነው ስሪ ኦቨር ፋይቭ ታይምስ ፋይቭ ኦቨር ኔጌቲቭ ፎር ነው አደለ የሚሆነው። ይህ ማለት ፋይቭ ይጠፋል፣ ስንት ቀረ? ኔጌቲቭ ስሪ ኦቨር ፎር ይሆናል ማለት ነው። ስለዚህ ታንቴት ስንት ሆነ ማለት ነው? ኔጌቲቭ ስሪ ኦቨር ፎር ይሆናል ማለት ነው። ስለዚህ ይሄ እንደዚህ ሆነ። ኮሴክ ደግሞ ኮሴክ ማለት የምን ተቃራኒ ነው ብለናል? ኮሴክ ቴታ ኢዝ ኢኳል ቱ የሳይን ሪሲፕሮካል ነው አይደል? ስለዚህ ዋን ኦቨር ሳይን ቴታ ማለት ነው። ስለዚህ ኮሴክ ቴታ ኢዝ ኢኳል ቱ ሳይንን ስንት አግኝተናል? 3/5 ማለት ነው። ስለዚህ ዋን ኦቨር ስሪ ኦቨር ፋይቭ ማለት ነው። ይሄ ማለት ምን ማለት ነው? ዋን ዲቫይድድ ባይ ስሪ ኦቨር ፋይቭ እንደማለት ነው። ይሄ ደግሞ ክሪስ ክሮስ ስናደርግ ምን ይሆናል? ፋይቭ ኦቨር ስሪ ይሆናል ማለት ነው። ስለዚህ ኮሴክ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ፋይቭ ኦቨር ስሪ ይሆናል ማለት ነው። ስለዚህ ፋይቭ ኦቨር ስሪ ማለት እንችላለን ማለት ነው። እሺ ዲሌ የተሰጠን ኮት ነው። ኮት ማለት ደግሞ ምን ማለት ነው? ኮት ቴታ ኢዝ ኢኳል ቱ ምን ማለት ነው? ዋን ኦቨር ታን ነው ብለናል፣ ወይ ደግሞ የታን ሪሲፕሮካል ማለት ነው። ዋን ኦቨር ታን ቴታ ማለት ነው። ታን ቴታ ስንት ነው? ኔጌቲቭ ስሪ ኦቨር ፎር። ስለዚህ ኔጌቲቭ ፎር ኦቨር ስሪ ነው ማለት ነው። ስለዚህ ይሄ ኔጌቲቭ ፎር ኦቨር ስሪ ይሆናል ማለት ነው። በዚህ መልኩ 14ኛ መስራት እንችላለን። ወደ 15ኛ እንሄዳለን። 15ኛ ኢፍ ኔጌቲቭ 90 ዲግሪ ሌዛን ቴታ፣ ቴታ ሌዛን ዜሮ። ይሄ ማለት እንትን ላይ ብናየው ኔጌቲቭ 90 ማለት እዚህ ጋር ነዋል። በኔጌቲቭ ከመጣ ኔጌቲቭ 90 እና ዜሮ ዲግሪ መሀል ነው ቴታ ያለው።
ስለዚህ አራተኛው ኳድራንት ላይ ማለት ነው። አራተኛው ኳድራንት ላይ ነው ያለው ማለት ነው። ስለዚህ ምንድን ነው የተጠየቅነው? ኮስ ቴታ ነው። ኮስ ቴታን እንዴት እናገኛለን? ከዚህ በፊት ምን ብለናል? ዋን ፕላስ ታን ቴታ፣ ዋን ፕላስ ታን ቴታ ኢዝ ኢኳል ቱ ዘ ሆል ስኩዌር ማለት ነው። ዋን ፕላስ ታን ቴታ ታን ስኩዌር ቴታ ኢዝ ኢኳል ቱ ምን ብለናል? ሴክ ስኩዌር ቴታ ማለት ነው። ይሄ እንዴት መጣ የምትሉ ካላችሁ ይህን ታውቃላችሁ። ኮዝ ስኩዌር ቴታ ፕላስ ሳይን ስኩዌር ቴታ ማለት ምን ማለት ነው? ኢዝ ኢኳል ቱ ዋን ነው ብለናል ማለት ነው። ይህንን ሁሉንም ለምሳሌ በምን እናካፍለው? ኮዝ በኮዝ እናካፍለው። ይህንን ጠቅላላ ማለት ነው፣ በኮዝ በኮዝ። ስለዚህ ኮዝ ስኩዌር ቴታ ኦቨር ኮዝ ስኩዌር ቴታ ይሆናል ማለት ነው። ኮዝ ስኩዌር ቴታ ፕላስ ሳይን ስኩዌር ቴታ ኦቨር ኮዝ ስኩዌር ቴታ ኢዝ ኢኳል ቱ ዋን ኦቨር ኮዝ ስኩዌር ቴታ ማለት ነው። ይሄኛው ይጠፋል፣ ዋን ነው የሚሆነው። ዋን ፕላስ ይሄኛው ማለት ደግሞ ምን ማለት ነው? ሳይን ቴታ ኦቨር ኮስ ቴታ ዘ ሆል ስኩዌር ነው የሚሆነው። ኢዝ ኢኳል ቱ ይሄኛውን ማለት ዋን ኦቨር ኮስ ቴታ ዘ ሆል ስኩዌር ነው የሚሆነው ማለት ነው። ግን ዋን ፕላስ ይሄ ሳይን ቴታ ኦቨር ኮስ ቴታ ማለት ታን ቴታ ነው አለ። ስለዚህ ታን ቴታ ዘ ሆል ስኩዌር ይሆናል ማለት ነው። ኢዝ ኢኳል ቱ ዋን ኦቨር ኮስ ማለት ሴክ ማለት ነው። ሴክ ስኩዌር ቴታ ይሆናል ማለት ነው። ስለዚህ እዚህ ከፓይታጎሪያን ቴረም ድራይቭ እየተደረገ ነው ማለት ነው። ስለዚህ ይሄንን እንዴት እንደመጣ ለማሳየት ነው እንጂ ለተጠየቅነው ጥያቄ በዛ ጋር ባለው ፎርሙላ ተጠቅመን የተጠየቅነውን መስራት እንችላለን ማለት ነው። ኮዝ እና የተጠየቅነው ሴክን አገኘን ማለት ኮዝ ማለት ሴክ ማለት ኮዝ ሪስፕሮካል ስለሆነ በቀላሉ ማግኘት እንችላለን ማለት ነው። ስለዚህ ዋን ፕላስ ታንቴታ ስንት ተሰጥቶናል አለን? ታንቴታ ሁለት ሶስተኛ ማለት ነው። ስለዚህ ሁለት ሶስተኛ ዘ ሆል ስኩዌር ኢዝ ኢኳል ቱ ሴክ ስኩዌር ቴታ ይሆናል ማለት ነው። ሴክ ስኩዌር ቴታ ወይ ደግሞ ሴክ ቴታ ዘ ሆል ስኩዌር፣ ይህ ማለት ምን ማለት ነው? ዋን ፕላስ ፎር ኦቨር ናይን ማለት ነው። ስኩዌር ስናደርገው ማለት ነው ይህን ይሆናል። ስለዚህ ሴክ ቴታ ዘ ሆል ስኩዌር ይሆናል ማለት ነው። ይህንን ስንደምረው አንድ ሲደመር አራት ዘጠነኛ ስንት ነው የሚሆነው? የጋራውን ዘጠኝ ስንወስድ እዚህ ጋር ዘጠኝ ሲደመር አራት 13 ይሆናል ማለት ነው። ስለዚህ ሴክ ቴታ ዘ ሆል ስኩዌር ኢኳል ቱ ይህንን። ስለዚህ ይህንን ለማጥፋት ይችን ስኩዌር ለማጥፋት ሁሉንም ስኩዌር ውስጥ ማስገባት አለብን። ስለዚህ ሴክ ቴታ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ሩት 13 ኦቨር ስር ይሆናል ማለት ነው። ይህ ሴክ ቴታ ነው። እኛ የተጠየቅነው ኮስ ቴታ ነው። ኮስ ቴታ ደግሞ ምን ብለናል? ሴክ ቴታ ኢዝ ኢኳል ቱ ምንድን ነው ያለው? ዋን ኦቨር ኮስ ቴታ ነው። ስለዚህ ሴክ ቴታ ስንት ሆነ? ሩት 13 ኦቨር ስሪ ነው አለ የመጣው። ስለዚህ ይህን ሪስፕሮካል ስናደርገው ወይ ደግሞ ዋን ኦቨር ኮስ ቴታ ነው የሚለው ዜን፣ ይህን ከፈለግን ክሪስ ክሮስ እናበዛዋለን። ምን ይሆናል? ሩት 13 ኮስ ቴታ ኢዝ ኢኳል ቱ ስሪ ነው የሚሆነው። ይህን ኮስ ቴታ ለማግኘት ግዴታ ለሩት ስሪ ለሩት 13 ለሩት 13 ሁለቱንም ሳይድ ማካፈል አለብን። ስለዚህ ኮስ ቴታ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ስሪ ኦቨር ሩት 13 ይሆናል ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። 15ኛ ጥያቄ ለተጠየቅነው ኮስ ቴታ ስንት ይሆናል ማለት ነው? ስሪ ኦቨር ሩት 13 ይሆናል ማለት ነው። ወደሚቀጥለው ጥያቄ እንሄዳለን። 16ኛ የመጨረሻው ጥያቄ ነው። ይሄ የመጨረሻው ሳይሆን የመጨረሻው 17 ነው። 16ኛ ጥያቄን መጀመሪያ እንሰራለን።
ይሄ ፕሮብሌም ኤ ቱ ዲ ቢሎ ትሪያንግል ኤቢሲ ትሪያንግል ኤቢሲ። ስለዚህ ትሪያንግሉ ይሄ ቢሆን ትሪያንግል ኤቢሲ ራይት አንግል ዊዝ 90 ዲግሪ ሲ ላይ ሌተር ሲ ላይ ራይት አንግል ነው 90 ዲግሪ ማለት ነው። 90 ዲግሪ ነው። ሌት ኤቢሲ ቢ ዘ ሳይድ ዊዝ ሲ ሃይፖተነስ ነው። ሲ ሃይፖተነስ ነው ሲ ማለት ነው። ለዘጠና ዲግሪ ፍሮንት የሆነው ማለት ነው። ሳይድ ሳይድ ኦፖዚት ቱ አንግል ኤ ኤ ማለት ደግሞ ሳይድ ኦፖዚት ቱ አንግል ኤ አንግል ኤ ማለት ይሄ ማለት ነው ሲ። ስለዚህ ኦፖዚት የሆነው ሳይድ የቱ ነው? ፊት ለፊቱ ይሄ ነው አይደለ? ስለዚህ ኤ ማለት እቺ ማለት ነው። ስለዚህ ኦፖዚት ቢ ደግሞ ኦፖዚት ሳይድ ፎር ቢ። ስለዚህ የቢ ሳይድ ለዚህ ለቢ አንግል ኦፖዚት ፊት ለፊት የሆነው ሳይድ ይሄ ነው። ይህን ደግሞ ቢ ይበሉታል። ይሄኛው ሲ ነው፣ ሃይፖቴነሱ ሲ ይሆናል ማለት ነው። ስለዚህ በዚህ በተሰጠ ላይ ኢንፎርሜሽን ላይ ዲፔንድ ሆነ ምን ፈልጉ ነው የሚለው ፋይንድ ዘ ሚሲንግ ኤሌመንት ኢች ራይት አንግል አራውንድ አንሰር ኮሬክት ቱ ኒረስት ሆል ነምበር፣ ወደ ሆል ነምበር አጠጋጉና መልሱን መልሱ ነው የተባል ነው ማለት ነው። ከዚህ በፊት ምን ብለናል? ትሪያንግል ሰባት እንትኖች አሉት ብለናል። ሰባት ኤሌመንቶች እነዛ እነማን ናቸው? ስሪ ሳይድ ኤንድ ስሪ አንግል ዋን ኢዝ ኤሪያ ማለት ነው። ስለዚህ ከዚህ ውስጥ ያልተሰጡንን እንፈልጋለን ማለት ነው። ይሄ ዘጠናው ዲግሪ ተሰጥቶናል መጀመሪያውንም። አንግል ቢ ደግሞ ስልሳ ተሰጥቶናል። አንግል ቢ ማለት ይሄ ማለት ነው። ቢ ስንት? ስልሳ ዲግሪ ተሰጥቶናል ማለት ነው። ስልሳ ዲግሪ ግን ደግሞ ስንት ተሰጥቶናል? ኤ ማለት ቺ ማለት ነው። ስሞል ኤ ሳይድን የተሰጠ 18 ተሰጥቶናል። 18 ዩኒት። አሁን የቀሩትን ምን ምን ማግኘት እንችላለን? አንደኛው አንግል ቀርታናለች። ቺኛ ከሶስቱ አንግሎች አንዷ ትቀራለች። ስንት ሆናለች ማለት ነው? የዚህ የሶስት ዲግሪ የሶስት ትሪያንግል የአንግላቸው ድምር 180 መምጣት አለበት ብለናል። 180 ይሄ 90 ነው፣ ይሄ 60 ነው። ይሄ 90 ከሆነ የዚህ እና የዚህ ድምር 90 መሆን አለበት ግዴታ 180 እንዲመጣ። ስለዚህ ከ90 ላይ 60 ስንቀንስ 30፣ ስለዚህ ይሄ 30 ነው ማለት ነው። አሁን የሚቀረን ሶስቱ ሁለቱ ሳይዶች ይቀሩናል። ሁለቱ ሳይዶች ማና ማ ኤ ቢና ሲ ማለት ነው። ቢና ሲ ይህንም በኮስ ቴታ ወይ በሳይን ቴታ መስራት እንችላለን ማለት ነው። ለምሳሌ በሳይን ቴታ እንስራ። ሳይን ቴታ ኢዝ ኢኳል ቱ ምንድን ነው? ኦፖዚት ኦቨር ሃይፖትነስ ነው ያለው። ኦፖዚት ማለት ለምሳሌ እኔ ለሳይን 30 ብሰራ ሳይን 30 ማለት እቺ ነው። ሳይን 30 እኩል ይሆናል ኦፖዚት ኦቨር ሃይፖተነስ ነው የምንለው ማለት ነው። ግን ሳይን 30 ማለት ስንት ነው? ሳይን 30 እንበልና ለ30 ዲግሪ ኦፖዚት የሆኑ ማን ነው? እዚህ ጋር ኦፖዚት አይደል የተባለ? ለሳይን 30 ኦፖዚት የሆኑ ኤ ነው። ኤ ደግሞ 18 ተሰጥቶናል። ስለዚህ 18 ኦቨር ሃይፖተነስ ደግሞ ለ90 ዲግሪ ኦፖዚት ሳይድ የሆኑ ማለት ነው። ስለዚህ ለዚህ ፊት ለፊት የሆኑ ሲ ነው፣ ሲ እንላለን ማለት ነው። ስለዚህ ኦቨር ሲ ወይ ደግሞ ሃይፖትነሱን ለማግኘት ማለት ነው ኦቨር ሲ እናደርጋለን። ሳይን 30 ማለት ስንት ነው? ዋን ኦቨር ቱ ነው። ዋን ኦቨር ቱ ኢዝ ኢኳል ቱ 18 ኦቨር ሲ ይሆናል ማለት ነው። ግን ክሪስ ክሮስ ስናደርግ ሲ ኢዝ ኢኳል ቱ ስንት መጣ ማለት ነው? 36። ስለዚህ ሲ 36 ብለን እዚህ ጋር መሙላት እንችላለን ማለት ነው። ስለዚህ ሲ 36 ይሆናል ማለት ነው። አሁን የሚቀረን ቢ ነው። ቢን ደግሞ በምን መስራት እንችላለን? በስንት መስራት እንችላለን? ከፈለግኩ በ30 ዲግሪ፣ ከፈለግኩ በ60 ዲግሪም መስራት እንችላለን። ከፈለግኩ ደግሞ በፓይታጎረስ ቴረም መሰረትም መስራት እንችላለን ማለት ነው። ለምሳሌ እኔ በኮዝ መስራት እችላለሁ ከፈለግኩ። ኮዝ 30 ዲግሪ እኩል ይሆናል ምንድን ነው ያለው? ኮዝ 30 ኮዝ ማለት አድጀሰንት ኦቨር ሃይፖትነስ ነው። ለዚህ ለ30 ዲግሪ አድጀሰንቷ ቢ ነው። ስለዚህ ቢ ኦቨር ሃይፖትነስ ነው ያለ ያለው ሃይፖትነስ ሃይፖትነስን ስንት አግኝተናል? 36 አግኝተናል።
ኮዝ ኮዝ 30 ማለት ስንት ነው? ሩት 3 ኦቨር 2 ማለት ነው። ኦቨር 2 ኢዝ ኢኳል ቱ ቢ ኦቨር 36 ይሆናል። ኢንክሪስ ክሮስ እናደርገዋለን። ቱ ቢ ኢዝ ኢኳል ቱ ሩት 36 ሩት 3 ይሆናል ማለት ነው። ቢ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ኦቨር 2 ኦቨር 2 ስናደርግ 18 ሩት 3 ይመጣል ማለት ነው። በዚህ መልኩም መስራት ይችላል። ከፈለግኩ ደግሞ በምን መስራት ትችላለሁ? ቢ ስኩዌር ፕላስ ኤ ስኩዌር ኢዝ ኢኳል ቱ ሲ ስኩዌር ነው አይደለ? በፓይታጎረስ ቴዎሬም መሰረት ለምሳሌ ኤን ቅድም ስንት አግኝተናል? 18 አግኝተናል። ስለዚህ ምን ይሆናል ማለት ነው? ቢ ስኩዌር ኢዝ ኢኳል ቱ ብንፈልግ ማለት ነው ሲ ስኩዌር ማይነስ ሲ ስኩዌር ማይነስ ሲ ስኩዌር ማይነስ ምን ይሆናል? ኤ ስኩዌር ይሆናል ማለት ነው። ስለዚህ ቢ ስኩዌር ኢዝ ኢኳል ቱ ይሄ ማለት ምን ማለት ነው? 18 ስኩዌር ሲሆን ስንት ነው? እናባዘዋለን። 18 ስኩዌር ሲሆን 324 ነው የሚመጣው። ሶሪ 36 ስኩዌር ሲሆን 36 ሲባዛ 36 መጀመሪያ እሱን እናባዛ የሲን ስለሆነ መጀመሪያ መስራት ያለብን የሲ ደግሞ 1296 1296 ስኩዌር ሲሆን ኤ ስኩዌር ሲሆን 18 ነው። 18 ስኩዌር ሲሆን 324 ማለት ነው። ስለዚህ ቢ ስኩዌር ኢዝ ኢኳል ቱ ከዚህኛው ላይ መቀነስ ማለት ነው ስንት? 324 ማለት ነው። 324 ስንቀነስ 972 ይሆናል። ቢ ስኩዌር ኢዝ ኢኳል ቱ 932 ማለት ደግሞ ስንት ማለት ነው? 312 ሲባዛ 3 ማለት ነው። ይህንን ስኩዌርት ውስጥ እናስገባቸዋለን ማለት ነው። ይህን ቢ ስኩዌር ኢዝ ኢኳል ቱ ይሄ ስንትን ያልኩ 324 ማለት ይሄ ነው። 24 324 18 ሆኖ ነው የሚወጣው። 3 ስለማትወጣ እዛው ትቀራለች ማለት ነው። ስለዚህ በሁሉም ብንሰራ ተመሳሳይ መልስ ነው የምናገኘው። ቢ ስንት አገኘ ማለት ነው? 18 ኦቨር ሩት ስሪ ይሆናል ማለት በሚቀለን ማስራት እንችላለን ማለት ነው። ስለዚህ ኤሪያ ነው አሁን የሚቀረን። ኤሪያ ኦፍ ትሪያንግል ምንድን ነው ያለው? ኤሪያ ኦፍ ትሪያንግል ኢዝ ኢኳል ቱ ዋን ኦቨር ቱ ታይምስ ኦፖዚት ኦቨር ኦፖዚት ታይምስ አድጀሰንት ነው የሚሆነው ማለት ነው። ስለዚህ ኤሪያ ኦፍ ትሪያንግል ኢዝ ኢኳል ቱ ዋን ኦቨር ቱ ኦፖዚት ታይምስ አዲሰንት ነው። ኦፖዚት ያው ለ60 ዲግሪም ለሁለቱም ያው ሁለቱን መውሰዳችን ስለማይቀር ለ30 ዲግሪ ተወሰድን ኦፖዚታችን 18 ይሆናል። አዲሰንቱ ደግሞ 18 ሩት 3 ወይ ደግሞ ቢ ይሆናል ማለት ነው። 60 ዲግሪ ከወሰድን ደግሞ አዲሰንታችን ኤ ይሆናል፣ ኦፖዚቱ ደግሞ ይሆናል ማለት ነው። ስለዚህ ዋን ኤሪያ ኢዝ ኢኳል ቱ ዋን ኦቨር ቱ ኤ ታይምስ ቢ ማለት እንችላለን። ግን ዋን ኦቨር ቱ ኤችን ስንት ነው? 18። ስለዚህ 18 ታይምስ 18 ሲበዛ አድጀሰንት ወይ ደግሞ ቢ ደግሞ ስንት ነው? 18 ሩት ስሪ ይሆናል ማለት ነው። ሩት ስሪ ግን ይሄ ለሁለት ለሁለት ብናቀልለው ስንት ይሆናል? 9። 9 ሲባዛ 18 ሩት ስር ይሆናል። ይህንን አባስተን ማስቀመጥ እንችላለን ማለት ነው። 9 ሲባዛ 18 162 ይሆናል። 162 ሩት ስሪ ይሆናል ማለት ነው። ስለዚህ ለኤ እንደዚህ ሁሉንም መስራት እንችላለን ማለት ነው። ወደ ቢ እንሄዳለን ደግሞ ቢ ላይ የተሰጠን አንግል ኤ ስንት ነው? 45 ነው የተሰጠን። 45 ዲግሪ ሲል ቢ ስንት ይሆናል ማለት ነው? ቢ አንደኛው ከሰባቱ አንደኛው ሰባት የምንላቸው ማማንን ነው ብለናል ቅድም። አንደኛ ሶስት ሳይድ ኦፍ ትሪያንግል ሶስቱ ሳይዶች እና ሶስቱ አንግሎች ስድስት ይሆናል። ኤሪያ ስንጨምር ሰባት ይሆናል ማለት ነው። አሁን ካልተሰጡን ነው ያልተሰጡንን ነው የምንፈልገው ማለት ነው። ስለዚህ ይሄ 45 ከሆነ ይሄኛው 45 ነው የሚሆነው ማለት ነው። ምክንያቱም
የዚህና የዚህ ድምር አኪዩት አንግል ስለተባልን ዘጠና መምጣት አለበት። ስለዚህ 45 ዘጠና እንዲመጣ እዚህ ይሄኛው 45 ከሆነ ይሄኛውም 45 መሆን አለበት ማለት ነው። ሲ ሲ ማለት ይችኛዋ ማለት ነው። ሃይፖትነሱ 16 ተሰጥቶናል ማለት ነው። ይህን አሁን የቀሩትን ነው የምንፈልገው። ቢን አግኝተናል። ቀሪው ቢና ነው የሚቀረን። ስለዚህ ምን እናደርጋለን ማለት ነው? ሳይን 45 የፈለግነው ማለት ነው። ሳይን 45 ለምሳሌ ይሄኛውን በዚህ ለዚህኛው ብንሰራ ሳይን 45 ሳይን ማለት ኦፖዚት ኦቨር ምንድን ነው? ሃይፖትነስ ነው ብለን ሳይን 45 ስንት ነው? ሩት ቱ ኦቨር ቱ ነው። ሩት ኦቨር ቱ ዊች ኢዝ ኢኳል ቱ ኦፖዚት ኦፖዚቱ ማን ነው? ለ45 ወይ ለዚህኛው ወይ ለዚህኛው። በዚህኛው ብንሰራ ኤ ነው የሚሆነው አይደለ? ለዚህኛው ብንሰራ ደግሞ ቢ ነው የሚሆነው። ስለዚህ ቢ እንበለው ቢ ኦቨር ሃይፖትነሱ 12 ወይ 16 ማለት ሲ ላይ ያለ ማለት ነው 16 ዜን ቢ ክሪስ ክሮስ ስናደርገው ቱ ቢ ኢዝ ኢኳል ቱ ምን ሆነ ማለት ነው 16 ሩት ቱ ይሆናል ማለት ነው። ቢን ለማግኘት ግዴታ ኦቨርቱ ማድረግ አለብን። ኦቨርቱ ስናደርግ ቱ በቱ ይጠፋል፣ ቢ ብቻውን ይቀርልናል። ስለዚህ ይህንን ለሁለት ስናካፍለው ስንት ነው የሚሆኑ? 18 ስምንት ማለት 18 ሳይሆን ስምንት 16 ለሁለት ስምንት ስለሆነ ማለት ነው። ስለዚህ ኤት ሩት ቱ ይሆናል ማለት ነው። ቢን ያገኘም ማለት ነው። ቢ ኤት ሩት ቱ ይሆናል ማለት ነው። ይሄኛው ኤት ሩት ቱ ይሆናል ማለት ነው። ከፈለግን በፓይታጎረስ ኤን ማግኘት እንችላለን። ከፈለግን ደግሞ ኮስቴታ መስራት እንችላለን። ኮስቴታ ኢዝ ኢኳል ቱ ኮስ 45 ብንለው ሽኛን 45 ማለት ነው። 45 እኩል ይሆናል ምንድን ነው የምንለው? አድጀሰንት ኦቨር ሃይፖትነስ ነው የምንለው። እዚህ ጋር አድጀሰንታችን ለዚህ ኤ ነው። ኤ ኦቨር ሃይፖትነሱ 16 ነው። ግን ኮዝ 45 ማለት ስንት ነው? ሩቱ ኦቨር ቱ ኢዝ ኢኳል ቱ ኤ ኦቨር 16 ይሆናል ማለት ነው። ግን ይህን ክሪስ ክሮስ ስናደርገው ቱ ኤ ኢዝ ኢኳል ቱ ስንት ይሆናል? 16 ሩት ሁለት ይሆናል ማለት ለሁለት ለሁለት ስናካፍለው ኤ እኩል ይሆናል ኤት ሩት ቱ ይሆናል ማለት ተመሳሳይ ናቸው ማለት ነው። 45 ዲግሪ ላይ ምንድን ነው ያለው? 45 ዲግሪ ላይ ኮዝ እና ሳይን እኩል ናቸው። ስለዚህ አድጀሰንት እና ኦፖዚቱም እኩል ነው የሚሆነው ማለት ነው። ለዛ ነው እኩል የመጣው። ስለዚህ ኤት ሩት ቱ ትሆናለች ማለት ነው። በዚህ መልኩ መስራት እንችላለን። ምንድን ነው የሚቀረን? አሁን ኤሪያ ነው። ኤሪያ ኢዝ ኢኳል ቱ ዋን ኦቨር ቱ ቢ ታይምስ ኤ ማለት ነው። ወይ ደግሞ ኤ ታይምስ ቢ። ኤ ማለት ምን ይሆናል? ቢያችን ስንት ነው? ኤት ሩት ቱ ነው አይደል? ያገኘ ነው ኤት ሩት ቱ ታይምስ ኤት ሩት ቱ። ሁለቱም እኩል ናቸው፣ አድጀሰንቱም ኦፖዚቱም ማለት ነው። ኦቨር ቱ ማለት ነው። ዜን ለሁለት የስንት ነው? አራት። አራት ሲባዛ በስምንት ስንት ነው? 32። 32 ሩት ቱ ይሆናል ማለት ነው። ኤሪያው ይህን ይሆናል ማለት ነው። ሰርቲቱ ሩት ቱ ይሆናል ማለት ነው። ሲንም በዚሁ መልኩ ነው የምንሰራው። ያልተሰጠንን መስራት ነው። እዚህ ጋር ይሄኛው አንግል ኤ ስንት ተሰጠን? አሁን ደግሞ አንግል ኤ 40 22 ዲግሪ ተሰጥቶናል። ስለዚህ ችኛዋ ስንት ትሆናለች ማለት ነው? ከዘጠና ላይ 22 ነው የምንቀንሰው። ስለዚህ 68 ይሆናል ማለት ነው። 68 ዲግሪ ይሆናል ማለት ነው። ግን ቢ ችኛዋ ቢ ማለት ነው ስንት ተሰጠናለች? 10 ተሰጥቶናል። ከዛ በኋላ በጣም በቀላሉ ኤንም ሲንም ማግኘት እንችላለን ማለት ነው። አሁን ያልተሰጠንን መጀመሪያ በስልሳ ስምንት ተጠቅመን ሳይን 68 ኢዝ ኢኳል ቱ ሳይን ማለት ኦፖዚት ኦቨር ሃይፖትነስ ማለት ነው። ሃይፖትነስ ይህን ኦፖዚታችን ለስልሳ ስምንት ዲግሪ ማን ነው? ሳይን 68 ኢዝ ኢኳል ቱ ለዚህ ኦፖዚቱ ቢ ነው። ቢ ማለት ደግሞ ቴን ኦቨር ሲ ሲ ነው ማለት ነው። አሁን ፈልግ ሳይን 68 ስንት እንደሆን መጀመሪያ በሞባይላችሁ መስራት ትችላላችሁ፣ በኳልኩሌተር ዜን ሳይን 68 ዜሮ ፖይንት
ናይን ነው የሚመጣው። 0.9 ነው ሳይን 68 0.93 እንበለው አጠጋግተን ኢዝ ኢኳል ቱ ቴን ኦቨር ሲ ይሆናል ማለት። ስለዚህ ሲ ለማግኘት ምን ማድረግ ቴን ኦቨር 0.93 እናደርጋለን። ሲ ስንት ይሆናል ማለት ነው? እናካፍል 10 ሲካፈል ለ 0.93 ስናደርገው 10.75 ነው የሚሆነው። ኦልሞስት 11 አካባቢ ወደ 11 ይጠጋል። ስለዚህ እዚህ ኳልቱ ወደ 11 ብለን ሲ 11 ነው እንላለን ማለት ነው። ቢ ኤን ማግኘት እንችላለን። ኤን በፓይታጎረስ ተጠቅመን ከፈለግን ማግኘት እንችላለን። ምንድነው ያልነው? ሲ ስኩዌር ኢዝ ኢኳል ቱ ኤ ስኩዌር ፕላስ ቢ ስኩዌር ነው የሚሆነው ማለት ነው። ኤ ስኩዌር ፕላስ ቢ ስኩዌር ዜን ሲ 11 አግኝተናል። 11 ስኩዌር ሲሆን 121 ነው የሚሆነው አይደል? እኩል ይሆናል። ኤ አልተሰጠንም። ኤ ነው የምንፈልገው። ኤ ስኩዌር ፕላስ ቢ ስንት ነው? 100 100 ብንል ዜን ወደዚህ አምጥተን እንቀንሳለን ማለት ነው። ስለዚህ ኤ ስኩዌር ኢዝ ኢኳል ቱ ከ121 ላይ 100 ስንቀንስ 21 ይቀራል። ስለዚህ ኤ ስንት ይሆናል ማለት ነው? ስኩዌር ሩት ኦፍ 21 ይሆናል ማለት ነው። ይህ ማለት ከስኩዌር ሩት ሲወጣ 4 ነጥብ ምናምን አካባቢ ማድረግም እንችላለን ማለት ነው። ወደ ዲ ላይ ወደ ተሰጠ እንሄዳለን። ምን ይቀረናል? ይናገኘን ኤሪያ ይቀረናል። ኤሪያ ቀላል ነዋል። ዋን ኦቨር ቱ ኤቢ ማድረግ ነው። ስለዚህ ማባዛት ስለሆነ ቀላል ነው። ወደ ዲ ላይ ወደ ተጠየቅ ነው እንሄዳለን። ዲ ላይ አንግል ቢ ነው የተሰጠን። አንግል ቢ ስንት ነው? 52። ይህ 52 ከሆነ ይሄኛው ስንት ነው የሚሆነው? ከዘጠና ላይ 52 መቀነስ ነው። የዚህ እና የዚህ ድምር 90 መምጣት ስላለበት ማለት ነው። ስለዚህ ከዘጠና ላይ 52 እንቀንሳለን ማለት ነው። ከአስር ላይ 2 ስንቀንስ 8 ነው። ከዚያ 8 ይቀራል። ከ8 ላይ 5 ስንቀንስ 3። ስለዚህ ይሄ 38 ይሆናል ማለት ነው። 38 ይሆናል። ሌላ የሚቀረን ምንድን ነው? በሳይን ተጠቅመን ሌላውን መስራት እንችላለን። ሳይን ወይ ደግሞ በኮስም መጠቀም እንችላለን። ሳይን 52 ኢዝ ኢኳል ቱ ኦፖዚት ኦቨር ሃይፖትነስ ነው። ኦፖዚቱ ለ52 ዲግሪ ስንት ነው? ቢ ነው። ቢ ኦቨር ኦኬ፣ ይሄ ሲ 47 ተሰጥቶናል። ሲ 47 ተሰጥቶናል። ስለዚህ 47 ኦቨር ሲያችን 47 ነው። ስለዚህ ኦቨር ሃይፖተነስ ሃይፖተነሱ 47 ስለሆነ ኦቨር 47 እንላለን ማለት ነው። ዜን ምን እናደርጋለን ማለት ነው? ቢ ለማግኘት ክሪስ ክሮስ እዚህ ጋር ኦቨር ዋን አለ። ቢ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ሳይን 52 ሲባዛ በ47 ሳይን 52 ሲባዛ በስንት? በ47 ስናደርገው 37 ነጥብ ሳንቲንግ ነው የሚመጣው። ወደ 37 እናጠጋገዋለን። ስለዚህ ቢ 37 ይሆናል ማለት ነው። ይህን ደግሞ በኮስ ተጠቅመን ማግኘት እንችላለን። ከፈለግን በፓይታጎረስ ቴረም ይህንን በኮዝ ብጠቀም አሁን ኮዝ 52 እኩል ይሆናል አድጄሰንት ኦቨር ነዋል። አድጄሰንታችን ለዚች ለ52 ዲግሪ አሁን አድጄሰንቱ ከሃይፖትነስ ጋር ሆኖ ይህችን አንግል የፈጠረልን ይሄ ነው። ስለዚህ ኦኤ ኦቨር 47 ማለት ነው። አሁንም ማባዛት ነው። ዜን ኤ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ኤ ኢዝ ኢኳል ቱ ኮዝ 52 ሲባዛ 47 ይሆናል ማለት ነው። ይህን ስናባዛው ስንት ይመጣል? እናባዛው ኮዝ 52 ኢዝ ኢኳል ቱ ታይምስ 47 28 ነጥብ ምናምን። ስለዚህ ይህም ወደ 29 ይጠጋል። 28 ነጥብ 99 ስለሆነ 29 ወይ ደግሞ 28ም ማለት እንችላለን። ኤሪያ ኢዝ ኢኳል ቱ ኤሪያው ነው አሁን የቀረን። ኤሪያ ኢዝ ኢኳል ቱ ምን ብለናል? ዋን ኦቨር ቱ ኤቢ ወይ ደግሞ አድጄሰንት ታይምስ ኦፖዚት ማለት ነው። ስለዚህ አድጄሰንቱን ይህን 29 አግኝተናል። ይህ ደግሞ 37 ነው። ሁለቱን አባስተን ለሁለት ማካፈል ነው ማለት ነው። ስለዚህ 16ኛም በዚህ መልኩ መስራት እንችላለን። ወደ 17ኛ ጥያቄ እናልፋለን። ወደ 17ኛ ጥያቄ ስናልፍ 17ኛ ጥያቄ ኤል ያለው ምንድን ነው የሚለው ፋይንድ ዘ ሄይት ኦፍ ትሪ
if the angle of elevation of its top change from 25 to 50 degree as observer advanced 50 meter toward its base. ስለዚህ እዚህ ጋር ምንድን ነው የተጠየቅነው ማለት ነው? የዛፉን ቁመት ነው ማለት ነው የተጠየቅነው። ከመጀመሪያ ዛፉና ኦብዘርቨሩ የተወሰነ ሜትር ይራራቁ ነበር። በዛ ሰዓት 25 ዲግሪ ነበረ። ከዛ ወደ ዛፉ 15 ሜትር ሲጠጋ 50 ሆነ ማለት ነው። ይሄንን በእንትን እንየዋለን። ይሄ ዛፉ ቢሆን መጀመሪያ ሄይት ነው የተጠየቅነው። ይሄ መጀመሪያ ላይ ዲግሪው እንደዚህ ነበር። ዲስታንሱን እዚህ ጋር ኤክስ ነው ብላችሁ ብለን ብናስብ ኦብዘርቨሩ እዚህ ጋር ሆኖ ኦብዘርቨር ይሄ ኦብዘርቨር ቢሆን ወደ ላይ ነው የሚያዩ እንደዚህ ቀና ብሎ። በዛ ሰዓት ኦብዘርቨሩ እና በዛፉ በዚህ በመሬቱ መሀል ያለው ዲግሪ 25 ዲግሪ ነበር። ግን 15 ዲግሪ ወዴት መጥ ወደ ዛፉ ተጠጋ ተዋርድ ኢትስ ቤዝ ወደ ዛፉ 15 ሜትር ተጠጋ ማለት ነው። ሲጠጋ 15 ሜትር ሲጠጋ 50 ዲግሪ ሆነ ማለት ነው። እንደገና እንዲቀና ሲል 50 ዲግሪ ይሆናል ማለት ነው። ከዛ እቺ ከዚህ ጋር እስከዚህ ጋር ያለው ኤክስ ነው ብለናል ዲስታንሱ። ስለዚህ ከዚህ ጋር እስከዚህ ጋር ያለው ደግሞ ኦብዘርቨሩ እዚህ ጋር መጥቷል ማለት ነው። ወደዚህ 15 ሜትር ተጠግቷል ማለት ነው። ወደዚህ ተጠግቶ እዚህ ጋር ያለው በዚህ ሰዓት ዲግሪው ስንት ይሆናል ማለት ነው? 50 ሆኗል። ከዛ ሜትሩ ኤክስ ከሆነ 15 ሜትር ወደዚህ ወደ ዛፉ ሲጠጋ ከዛፉ እስከ ኦብዘርቨሩ ያለው ዲስታንስ ኤክስ ማይነስ 15 ይሆናል ማለት ነው። ስለዚህ አሁን የጠየቅነው ሄይቱን ነው። ሄይቱን እንዴት እንሰራለን? ቀላሉ መስራት እንችላለን ማለት ነው። እቺ ምንድን ነው የምናደርገው? ታንቴታ ምንድን ነው ብለናል? ታንቴታ ታን ለምሳሌ ታን 25 ዲግሪ 25 ነው የመጀመሪያው ነው ያለን 25 ነው። ስለዚህ 25 ዲግሪ እኩል የሆነ ለዚህ ሳይን ቴታ ኮስ ቴታ ምንድን ነው ብለናል? ኦፖዚት ኦቨር አድጀሰንት ነው ብለናል። ስለዚህ 25 ዲግሪ የዚህ 25 ዲግሪ ኦፖዚት እዚህ ጋር እንደምታዩት ኤች ነው። ስለዚህ ኤች ኦቨር ምንድን ነው የምንለው? አድጀሰንት። አድጀሰንቱ ከዚህ ጋር እስከዚህ ጋር ያለው ማለት ነው ስንት ነው? ኤክስ ኦቨር ኤክስ እናደርጋለን ማለት ነው። ስለዚህ ኤች ምን ይሆናል ማለት ነው? ኤች ኢዝ ኢኳል ቱ ታን 25 ዲግሪ ታይምስ ኤክስ ይሆናል ማለት ነው። ስለዚህ ይሄኛውን ኤች እንደዚሁ እንይዝና ወደ የሚቀጥለው እንሄዳለን ማለት ነው። በዚህኛው ደግሞ በዚህኛው ስናይ ታን አሁንም ኦፖዚት ታን 50 ታን 50 ስናይ የታን 50 ኦፖዚት ማለት ነው ታን የምንለው ኦፖዚት ኦቨር አድጀሰንት ነው። ስለዚህ የታን ታን አሁን 50 ነው። የ50 ኦፖዚት ማን ነው? ኤች ነው። ኦቨር ኤች ኦቨር ከዚህ ጋር እስከዚህ ጋር ያለው ዲስታንስ ነው አለ አድጀሰንት የምንለው። ስለዚህ ኤክስ ማይነስ 5 ይሆናል ማለት ነው። ኤክስ ማይነስ 15 ማለት ነው። እንደዚህ እንላለን። ግን ታን 50 ታን 50 ታን 50 እኩል ይሆናል ኤች ኦቨር ኤክስ ማይነስ 50 ብለናል አይደለ? 50 ብለናል 50 ብለናል። ዜን ኤች ደግሞ ምን ብለናል? ኤችን ይሄን አግኝተናል ቅድም። ስለዚህ ታን 50 እኩል ይሆናል ታን 25 ዲግሪ ታን 25 ዲግሪ ኦቨር ኤክስ ማይነስ 5 ይሆናል ማለት ነው። ይህን አሁን ምን እናወጣለን? ታን 25 እና ይሄኛውን ላጥፋው እና ባላጥፋውም ወደዚህ መመለስ እችላለሁ። ስለዚህ ታን 50 ማለት ስንት እንደሆን ቼክ እናድርግ። ታን 25ም ስንት እንደሆን ቼክ ማድረግ እንችላለን። ከዛ ኤክስን ማግኘት እንችላለን ማለት ነው። ታይምስ ኤክስ እዚህ ጋር ኤች ታይምስ ኤክስ አለች እዚህ ጋር፣ ምክንያቱም ኤች እዚህ ኳልቱ ታን 25 ሲባዛ ኤክስን ያልነው ማለት ነው። ስለዚህ ታን 50 ስንት ነው የሚመጣው? ቼክ እናደርጋለን። ታን 50 ዜሮ ፖይንት ቱ እንበለው አጠጋግተን፣ ዋን ፖይንት ዋን ፖይንት ዋን ናይን ነው የሚመጣው። ስለዚህ አጠጋግተን ዋን ፖይንት ቱ እንለዋለን ማለት ነው። ዋን ፖይንት ቱ ኢዝ ኢኳል ቱ
አንድ ሀያ አምስት ደግሞ ስንት እንደሆነ ኔታን 25 0.0 ፎር ሲክስ ሲክስ እያለ ይሄዳል ታይምስ ኤክስ ማለት ነው። ስለዚህ ኤክስ ይሆናል ማለት ነው ኦቨር ኦቨር ኤክስ ማይነስ 15 ይሆናል ማለት እዚህ ጋር ይቺ 15 ዲቫይዝ 15 ዜን አሁን ክሪስክሮስ ማባዛት እንችላለን። ይሄ ምን ይሆናል 1.2 ኤክስ ማይነስ እና ባዛው 15 ሲባዛ 1.2 ብናደርግ 18 ይመጣል። ሲቀነስ 18 ይሆናል ማለት ነው። እኩል ይሆናል ይሄ 0.466 ኤክስ ይሆናል ማለት ነው። ይህን ተመሳሳዩን ወደዚህ እናመጣለን። ኤክስ ያለበትን ወደዚህ ስናመጣ ከአንድ ነጥብ ሁለት ላይ ከአንድ ነጥብ ሁለት ላይ ስንት ነው የምንቀንሰው? 0.466 0.73 ፎር ይሆናል ማለት ነው። ሰብን ስሪ ቺ ሰባት ነች አንድ እንዳትመስላችሁ። ሰብን ስሪ ፎር ኤክስ ይሆናል ኢዝ ኢኳል ቱ 18ን ደግሞ ወደዛ እንወስደው ኔጌቲቭ ነበር ፖዘቲቭ ይሆናል ማለት ነው። ወደዛ ሲያል 18 ስለዚህ ኤክስን ለማግኘት ኦቨር ለዚህ ማካፈል ለስንት ለ0.734 18ንም ለዚህ እናካፍለዋለን። ስናካፍለው ስንት ይመጣል? 18 ሲካፈል 0.734 ስናደርግ ኦልሞስት 24 ነጥብ ሳምቲንግ ይመጣል ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ 24 24 ፖይንት 5 ይመጣል ፖይንት 5 ይመጣል ማለት ነው። አሁን ማንን ያገኘ ነው? ኤክስን ያገኘ ነው። ስለዚህ ኤች ምን ብለናል? ኤች ኢዝ ኢኳል ቱ ታን 25 ታን 25 ዲግሪ ታይምስ ኤክስ ነው ብለናል ማለት ነው። ስለዚህ ታን 25 ሲባዛ ኤክስ ቫሊዩ ስንት አገኘን? አሁን ኤች ኢዝ ኢኳል ቱ ታን 25 0.46 ብለናል። ታን 25 ዲግሪ ኢንቱ ኤክስ ቫሊዩ ስንት አግኝተናል? 24.5 24.5 ሲባዛ ታን 25 ስንት ይመጣል? አባዙት 11.4 አካባቢ ይመጣል ማለት ነው። 11.4 ስለዚህ ሄት ኦፍ ዘ ትሪ ስንት ይሆናል ማለት ነው? 11.4 ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደሚቀጥለው እንሄዳለን። ወደ ቢ እንሄዳለን ማለት ነው። ቢ እነዚህን ፍላግ እና ቢልዲንግ፣ ይህም ቢልዲንግ ነው ብላችሁ አስቡት። ቢልዲንግ ነው ይሄ፣ ይሄ ቢልዲንግ ነው። ዘ አንግል ኦፍ ዲፕሬሴሽን ኦፍ ዘ ቶፕ ቶፕ ኢን ዘ ፉት ኦፍ ዘ ፍላግ ፖል ሃዝ አስ ሲን ፍሮም ዘ ቶፕ ኦፍ ቢልዲንግ ከላይ ሆነን ወደ ታች ባንዲራ፣ ይችን ባንዲራ ይወት ይሄ ባንዲራ ቢሆን ከዚህ እዚህ ላይ ቢልዲንጉ ላይ ሆነን ወደ ታች ስናይ እዚህ ጋር አንድ አንግል ይፈጠራል። ሌላ እታይ ደግሞ ግራውን የፍላጓን ፖል መሬቱን ስናይ ማለት ይቺ ፖል ነች፣ ነጭ ሆና ነው በደንብ የማትታየው እንጂ ፖል ነች። ይቺ የፍላግ ፖል ብትሆን ብለን ነው የምናስበው። የፍላግ ፖል ዘ ፖል ኦፍ ዘ ፍላግ ይቺ ፍላግ ፖል ነች ማለት ነው። ዜን ይሄ አሲን ፍሮም ቶፕ ኦፍ ቢልዲንግ 145 ሜትር አዌይ አር ዚስ ኤንድ ዚስ ይሄ ከዚህ ጋር እንደዚህ ቶፑ ስንት ነው? 26 ነው ማለት ሪስፔክቲቭሊ ስለሚል የፉቱ ደግሞ 34 ነው ሪስፔክቲቭሊ ስለሚል ፋይንድ ዘ ሄት ኦፍ ዘ ፖል ኤንድ ዘ ቢልዲንግ ነው የተጠየቀው። ስለዚህ እንሰራለን ማለት ነው። መጀመሪያ እዚህ ሆነን ወደ ታይ ስናይ አንደኛው እዚህ ጋር ነው የሚፈጠረው አይደለ? ስለዚህ መጀመሪያ የሁለቱ ዲስታንስ የቢልዲንግ እና የፍላጉ ዲስታንሳቸው ስንት ነው የሚራራቁት? 45 ብሎናል። እዚህ ጋር 145 ብሎናል። ስለዚህ 145 ይራራቃሉ ማለት ነው። 145 145 ይራራቃሉ ማለት ነው። 145 ነው ከፍላጉ እስከ እንትኑ ያለው ዲስታንስ እርስ በርሳቸው የሚራረቁት 145 ይራረቃሉ ማለት ነው። 145
ግን ከላይ ቶፕ ላይ ሆኖ እዚህ ጋር ሲያይ አንደኛው እዚህ ጋር ነው አንግል የሚፈጥረው፣ አንደኛው መሬት ሲያይ ደግሞ እዚህ ጋር። ስለዚህ እነሱን እንደዚህ ይሆናሉ ማለት ነው። አንደኛው እዚህ ጋር እንዲህ ሲያይ የሚፈጥረው አንግል አለ፣ ከዛን መሬት ግራውንዱን ሲያይ እዚህ ጋር የሚፈጥረው አንግል አለን ማለት ነው። እነዚህን አንግሎች የተሰጡ ስንት ናቸው? ይሄኛው ግራውንድ ላይ ዘ ፉት ኦፍ ዘ ፍላግ ፖል ስንት ነው? 34 ዲግሪ አለን። እዚህ ጋር ደግሞ የሚፈጠረው አናቷን ሳይ ደግሞ የፍላጓን ጫፍ ሳይ ደግሞ የተፈጠረው አንግል ስንት ነው ያለን? 26 ዲግሪ ብሎናል ማለት ነው፣ ቶፕ ላይ ያለው ማለት ነው። ስለዚህ አሁን የተጠየቅነው ማን ነው ማለት ነው? ሶሪ ኤችን ነው ማለት ነው። ኤችን ነው ማለት ነው። ኤች ማለት ዘ ሂት ኦፍ ዘ ቢልዲንግ ኤንድ ዘ ሂት ኦፍ ዘ ኤችኛው የፍላጓንም ሂት ይችን ደግሞ ዋይ እንበላት ማለት ነው። ግን ይሄን ለመስራት አሁን ምን እናደርጋለን ማለት ነው? መጀመሪያ ይሄ ሄት አለን ከዚህ ጋር እስከዚህ ጋር ያለው። ስለዚህ እቺ ዲግሪ አለች። ታንቴታ ምን ብለናል? ታንቴታ ኢዝ ኢኳል ቱ ኦፖዚት ኦቨር አዲሰንት ነው። ግን ታን 34 እንስራ። መጀመሪያ ታን 34 ዲግሪ 34 ዲግሪ የዚህ ኦፖዚት ማን? ይሄ ነው ላይች እና ኤች ማለት ነው። የዚህ ኦፖዚት ኤች ነው አይደለ? ኤች እና የተጠየቅነው ኤች ኦቨር አድጀሰንቱ። ለዚህ ዲግሪ አድጀሰንቱ ማን ነው? ከሃይፖትነሱ ጋር። ሃይፖትነሱ ማለት ይሄ ማለት ነው። ከሃይፖትነሱ ጋር ሆኖ 34 ዲግሪን የፈጠረው ይሄ 145 ደግሞ የኤክስ አክሲስ ማለት ነው። ስለዚህ 145 ማለት ነው። ስለዚህ ኤች ምን ይሆናል ማለት ነው? ዘ ሄት ኦፍ ዘ ቢልዲንግ ስንት ይሆናል ማለት ነው? ታን 34 ታይምስ 145 ይሆናል ማለት ነው። ይህንን እናባዘዋለን ማለት ነው። መጀመሪያ ታን 34 ስንት እንደሚመጣ ታን 34 ሲባዛ 145 97.8 ነው የሚመጣው። ስለዚህ 8 አካባቢ ነው ይቀጥላል። አጠጋግተን እኛ 97.8 ነው የሚመጣው ማለት ነው። 8 ይህን ይመጣል ማለት ነው። ቀጥለን ዘሄት ኦፍ ዘ ምንድን ነው የምናገኝ? ዘሄት ኦፍ ዘ ፍላግ ነው የሚቀረን። ይህን ለማግኘት ደግሞ እቺ ላይን አለችን እንደምታት እቺ። ስለዚህ እዚህ ጋር 90 ዲግሪ ፈጥሯል። ይህ ሃይፖትነስ ነው ማለት ነው። እዚህ ጋር እስከዚህ ጋር ያለውን ዲግሪ ዲስታንስ ካገኘን ምንድን ነው ማለት ነው? ዘሄቶ የዚች የፍላጓ ሂት ይሄ እንደምትበት ማለት ነው። ሙሉ ስንት ነው? ኤች ነው ብለናል። ግን ይሄ እዚህ ድረስ ከዚህ ጋር እስከዚህ ጋር፣ ስለዚህ ከዚህ ጋር እስከዚህ ጋር ያለውን ዲስታንስ ለምሳሌ ዋይ አግኝተን ቢሆን፣ ስለዚህ ይችኛዋን ለማግኘት ምንድን ነው የምናደርገው? ከኤች ላይ ይችን ኤ መቀነስ ነው ቢ እንበለው ማለት ነው። ስለዚህ ይሄና ይሄ ደግሞ ፓራላ ነው፣ ዋይን አገኘም ማለት ነው። ስለዚህ እንደዛ ነው የምንሰራው። መጀመሪያ እቺ እናገኝ፣ እቺን ለማግኘት ይህንን እንጠቀማለን። ስለዚህ ታን 26 ዲግሪ የ26 ዲግሪ ኦፖዚት፣ አሁን የ26 ዲግሪ ኦፖዚት ማን ነው? እቺ ኤ ያልናት ማለት ነው። ኤ ኦቨር ይሄ ከዚህ ጋር እስከዚህ ጋር ያለው ዲስታንስ ማለት ነው። ከዚህ ጋር እስከዚህ ጋር ያለው ዲስታንስ ፓራላል ናቸዋል። ይሄና ይሄ ፓራላል ናቸው። ይሄና ይሄ ፓራላል። ስለዚህ 145 ነው ማለት ነው የሚሆነው ራሱ ይሄ 145። ስለዚህ 145 ማለት ስለዚህ ኤ ስንት ይሆናል ማለት ነው? ኤ ስንት ይሆናል ማለት ነው? ታን 45 ታን 26 ሲባዛ በ145 ይሆናል ማለት ነው። እናባዛው ስንት እንደሚመጣ ታን 26 ሲባዛ በ145 ኦልሞስት 70.7 ነው የሚመጣው። 70.7 ይሄ ማለት ነው። 70.7 መጣ ማለት ስለዚህ ከዚች ጋር ትቶ እስከዚህ ጋር ያለው ዲስታንስ ይሄ ማለት ነው ስንት ነው ማለት ነው? ከዚህ ጋር እስከዚህ ጋር ያለው 70 ሆነ ማለት ነው። ስለዚህ እቺ 70 ሜትር ነች፣ 70.7 ሜትር ነች ማለት ነው። ይሄ ሙሉ ኤች ስንት ነው ብለናል? ኤች 97.8 ነው። ስለዚህ ከዚህ ጋር እስከዚህ ጋር ያለውን ዲስታንስ
ለማግኘት ምንድን ነው የምናደርገው ማለት ነው? ከኤች ላይ ይህን መቀነስ ነው ማለት ነው። ስለዚህ ከዚህ ጋር እስከዚህ ጋር ያለውን አገኘ ማለት የዚችን የፈላጉን ዲስታንስ አገኘ ማለት ነው። ስለዚህ 97.8 ሲቀነስ 97.8 ሲቀነስ 70.7 እናደርጋለን። ይህን እንቀንሰው 97.8 ስንቀንስ 27.1 ነው የሚመጣው። 27.1 ስለዚህ የፍላጉ ሌንግዝ ስንት ነው ማለት ነው? የፍላግ ፖሉ ሌንግዝ እዚህ ጋር ፓራላል ስለሆነ 27.8 ነው አንድ ነው ማለት ነው፣ አንድ ይሆናል ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። ወደሚቀጥለው እናልፋለን። የሚቀጥለው ሲ ነው። ሲ ምንድን ነው የሚለው? ቱ ኒረስት ዲግሪ ፋይንድ ዘ አንግል ኦፍ ኢሊቬሽን ኦፍ ሰን ዌን 9 ሜትር ቨርቲካል ፍላግ ካስት ሻዶ ኢዝ 3 ሜትር አሎንግ። ይሄ ይሄኛው ባንዲራ ነው። የባንዲራ ፖል ይሄ ቢሆን የባንዲራው ፖል ይሄ ነው ብለን እናስብ። የዚህ ቁመት ስንት ነው? 9 ሜትር ነው ተብለናል። 9 ሜትር ነው ተብለናል። የዚህ የፖሉ ጥላ ደግሞ ምናልባት ሰዓቱ ሊሆን ይችላል። ስለዚህ በጣም ትንሽ ሆነ ማለት ስንት 3 ሜትር አካባቢ ነው የእንትኑ ጥላ ማለት ነው። የፈላግ ፖሉ ጥላ 3 ሜትር ይረዝማል ነው። ስለዚህ ፀሐይ ላይ ሆነን እንዲህ ስናይ ማለት እዚህ ጋር ዲግሪ ይፈጠራላል። ከላይ ሆነን ስናይ በዛ ሰዓት ይሄን ዲግሪን ቴታ ነው ማለት ነው የተጠየቅነው፣ ቴታ ነው የተጠየቅነው ማለት ነው። ስለዚህ በታንቴታ እንሰራዋለን። አሁንም ታንቴታ ኢዝ ኢኳል ቱ ምንድን ነው ያልነው? ኦፖዚት ኦቨር ሃይፖቴነስ። ስለዚህ ለቴታ ኦፖዚቱ ማለት ነው 9 ሜትራል 9 ኦቨር ይሄኛው አድጀሰንት ታንቴታ ኦፖዚት ኦቨር አድጀሰንት ነው። ስለዚህ አድጀሰንቱ 3 ነው፣ ኦቨር 3 እናደርጋለን ማለት ነው። ስለዚህ ታንቴታ ኢዝ ኢኳል ቱ 3 9 ለ3 3 ይመጣል ማለት ነው። ስለዚህ ቴታ ስንት ቢሆን ነው 3 የሚሆነው የሚለውን እናያለን ማለት ነው። ኢንቨርስ ይሄንን አልተማራችሁትም። በእርግጥ ኢንቨርስ ኦፍ ትሪግኖሜትሪክ የሚባል አለ፣ በሱ ነው የምንሰራው ማለት ነው። ስለዚህ ታን ስሪ ኢንቨርስ ኦፍ ታን ስሪ ስንት ነው የሚሆነው? 71.56 አካባቢ ነው የሚሆነው። ስለዚህ ቴታ አጠጋግተን ነው ስንት ይሆናል ማለት ነው? 71 ብለን እንመልሳለን ማለት ነው። ስለዚህ ይሄ የመጨረሻው ጥያቄ ነው። ኤክሰርሳይዝ ዩኒት ስሪ ሪቪው ዩኒት ፋይቭ ሪቪው ኤክሰርሳይዝ የመጨረሻው ጥያቄ 17ኛ ነው። ሁሉንም ጥያቄ ይሰርተናል። ኔክስት ታይም ዩኒት ሲክስን እንጀምራለን ማለት ነው። እስከዛ ድረስ መልካም ጊዜ ነበር።